سلام تنايست لين ودي في نطر ديمقراسي في نطر اي تكتاتيوش عندما كرماتشوا بزاري يتوبيا وليت سبيجتاتشن يفانون تقل لما دناكف يمشربونا للشرب ويمشربو الدوش من دنا اتشو بميل رئيس كو يتساطع في تشاتشن غارن ويال كذا في تقن في نطر ديمقراسي في نطر اي عديس كونا اتشو في نطر ديمقراسي يا تويتر يا انستغرام غاتسو تشاتشن فولو عندهم يتوبيا تشاتشن سبسكرايب مادرك يا تيليجرام قصاتنا اللي هو سبسكرايب مدرج على ديس مرجوج اللي هم يا بوليتيكا كيرنا مرمروتشن مسمات كلا لاجو بس سوبر شات اللي هم سوبر ستيكر بمجزات لما تعرف قول اندقاف بكر ميانا بس جنالن سلام تعرف سونا ستيتنا مكرن اللي هو عقرو تاتشن لاجي علىنا فنوتا ديمقراسي فنوتا رأي يا إيهابا لسان سلام تنستلين عندما سنبتاتي يزو ود يفنوتر اي فنوتا ديموكراسي تكتاتيوج عندما سنبتاتيو عبراتيون سرال لاتيو هي يامسك يوتوب بيجاتشنن سبسكرايب بمادرقنا يه فيسبوك آدراشاتشنن فولو بمادرق زيجيش توتشاتشنن اند تدامتو انقاب زالن فنوتر اي فنوتا ديموكراسي يهي حبا لسان አልማጆቻችን የዛሬውን ዝግጅታችን ትንዘጋየት ብለን ስለቀረብን ስለገባን ይቅርታ እየጠየቅን አሁን በቀጥታ ወደ ውይይታችን እንገባለን። ሰላም ጤና ይስጥልን የዘወትር ተከታታዮችና የፕሮግራማችን ተመልካቾች። የዛሬው ርዕሳችን ቀደም ሲል እንደገለጽነው የፋኖን ትግል ለማደናቀፍ የሚሸረቡና ሊሸረቡ የሚችሉ ጉዳዮች ምንድናቸው በሚል የሚለው ርዕሳችን ዋናው ርዕሳችን ሲሆን ከዛ በፊት ግን በአገራችን ውስጥ የተከናወኑት አንኳር አንኳር የሆኑ የፖለቲካ ክስተቶችን በተመለከተ እንዳስሳለን። የዚህ ፕሮግራም ተሳታፊዎች እና የውይይቱ ተሳታፊ አቶ ንጉሴ እንኳን ደህና መጣ። እንኳን ደህና ቆየኝ። አዎ እንግዲህ አቶ ንጉሴ የሀገራችንን ሁኔታ በተመለከተ እንደምትከታተል እናንተ እንደምትለው ሁላችንም እንት እንደምንለው ተነስ ሁኔታ ሰሞኑን በአገዛዙ ላይ በተለይ በአዲስ አበባ ስቴዲየም ውስጥ የተከሰቱት የወጣቱ እንዋጋ በለው ግዜ የለንም ግዜ የለንም ያሉ አገዛዙን የሚረግ ከፍተኛ ብርክ ውስጥ የከተተ ከሁሉ በላይ ግን ያንን የሚያህል ከ50 ሺህ በላይ የሚገመት ህዝብ በተሰበሰበበት አንድ ቋንቋ እና በአንድ አይነት ሪዝም ያንን መፈክር ሲያሰሙ አገዛዙ ያንን ሁሉ አይነት ጥንቃቄ አድርጎ እንደገና ላው ላይ ሲፈነዳ ያንን ሁሉ ወጣት በመጋዘን በተላጁ ቦት ጉርጓዶች ውስጥ እና በወታደራዊ ማሰልጠኛ እንትኖች ውስጥ አማራ የሚባል ኢትዮጵያዊ የሚባል ወጣት የሚባል ያፈሰ ባሰቃየበትና ባጎረበት ሁኔታ እንደገና ያ ወጣት ያንን ያህል እንትን ሲያሰማ ሊደርስበት የሚችለውን ግፍ በዛው እንዳለ ባገዛዙ አረመኔ ኦሮሞማ ጦር ሊታፈን ሊጋዝ ሊታሰር ሊቀጠቀጥና ሊሰቀል እንደሚችል ያወቀ ነገር ግን ሞትን አልፈራም ብሎ ባገዛዙ ላይ ያን ያህል ድፍረትና ቆራጥነት የተሞላበትን አፈንጫው ስር ሲያሰማው እንደገና የፋኖ ትግል ከውጪ እየገፋ ባዲስ አበባ ዙሪያ እያክሰመሰመ ልክ ዶፍ እንደሚጥል ዝናብ ዳመናው ጠቅሎ ህዝብ ግራና ቀኝ ተገለማዝ እንደሚሯራጠው ሁሉ ያገዛዙ ካድሬ ያገዛዙ ምስለኔዎች ባጠቃላይ ወዴት እንደሚገቡ ግራ የተጋቡበት ሁኔታ የታየንበትና የታዘምንበት ሁኔታ እንደሆነ የምናስተውሰው ነው። እንግዲህ ይሄ ሁኔታ በዚህ ላይ እንዳለ አገዛዙ የኦሮሞማ አገዛዝ በአሁኑ ሰዓት በአገሪቷ ላይ ያደረሰ ያለው እልቂት ከሳራ የኑሮ ውድነት የጦርነት አዘቅት እና በተለያዩ ቦታዎች የሚያካሄደው ሁኔታዎች አገዛዙን በከፍተኛ ብርክ ውስጥ የጣሉት ናቸውና ሆነው የተከሰቱ ናቸው። አቶ ንጉሴ ይሄ ያሁን በአዲስ አበባ አካባቢ የተከሰተው ሁኔታ ምን ያህል በአገዛዙ ላይ ከፍተኛ ተጽዕኖ አሳድሯል ትላለ ከታየው ሁኔታ ባሻገር? በዚህ በአሳለፍነው ሳምንት እንግዲህ የነበረው ሌላው ክስተት የመስቀል በዓል የተከበረበት ነው። የመስቀል በዓል
ከመከበሩ አንድ ቀን ቀደም ብሎ ፋሽስታዊ ዋገዛዝ የኢትዮጵያን ሰንደቅ ዓላማ ለብሶ ወይም ደግሞ የኢትዮጵያን ሰንደቅ ዓላማ ይዞ መውጣት ከልክሎ ነበረ። በጠቅላላ ከዚህ በቀደምም የዚህ ዋና ደራሲና የዚህ አስፈጻሚ የነበረው ወያኔ ይህን ሁኔታ ለመጠቀም በፍጹም ያልቻለበትን እናስታውሳለን። ተቃውሞ ለማሰማት አንዳንድ ጊዜ መናገርም አያስፈልግም ነበረ። የኢትዮጵያን ሰንደቅ ዓላማ ይዞ መውጣት ራሱ ያስወግዝና ተቃዋሚ ያሰኝ እንደነበረ የምናስታውሰው ነው። በአሁኑም በተለይ የውጭ ሀገር ጋዜጦች አስተያየት በሚሰጡበት ጊዜ እስከ ዛሬ ድረስ ተደርጎ የማይታወቅ ለምን ይሄን ለበስክ ተብሎ ወጣህ ተብሎ አገዛዙ ያወጣውን የራሱ ደጋፊ የነበሩ የውጭ ጋዜጦች ራሳቸው በዛ ላይ አስተያየት የሰጡበት ነው። እና በጠቅላላ ስናየው በአሁኑ ጊዜ እንኳን እንዳጋጣሚ ሆኖ በአዲስ አበባ ስቴዲየም ተፈጠረ የተባለው እና ተፈጸመ የተባለው የተቃውሞ ሁኔታ ለአዲስ አበባ ህዝብ በጣም በጣም ልክ ፈረንጆቹ ዘ ቲፕ ኦፍ ዘ አይስበርግ እንደሚሉት የመጨረሻ የመጨረሻ ትንሹ ነው። በጠቅላላ በዘር በሃይማኖት በቋንቋና በምንም ሳይለያይ አገዛዙ በሁሉም የኢትዮጵያ ህዝብ የተጠላ መሆኑን ያውቀዋል። እንደተጠላም ደግሞ የታወቀ ነው። የተወሰኑ ለወዳቸው የተገዙና አለችሎታቸውና አለእውቀታቸው በየፓርላማውና በየቀበሌው በየቦታው የተመረጡና የራሳቸውን ሀብት የሚያደራጁ ልጆቻቸውን በትልልቅ ትምህርት ቤቶች የሚያስተምሩ ለዛ ብቻ ተብለው የተገዙ ሰዎች አሏቸው። እነሱም ደግሞ ይህ ሁኔታ እየተከሰተ በሄደበት ቁጥር ወደ ውጭ ለመሸሽና ለመፈርጠጥ ከሚቸኩሉት ውስጥ እንዳሉበት ሁላችንም የምንረዳው ነው። እና በአዲስ አበባ የተደረገው አሁን የተጠቀሰው ተቃውሞ ምንም የሚገርመን አይደለም። በሁለተኛ ደረጃ ደግሞ በአሁኑ ጊዜ ተለይ በጥምቀትና በመስቀል በዓላት ቀን ህዝብ በዝምታ ተቃውሞውን የሚያሰማበት ማለትም መፈክር ሳያሰማ የኢትዮጵያን ሰንደቅ ዓላማ ለብሶ ለኢትዮጵያ አንድነት እንደሚናፍቅና ኢትዮጵያ አንድ እንድትሆን ጨቋኙ አምባገነን አገዛዝ ከላዩ ላይ እንዲወገድለት እንደሚፈልግ የሚገልጽባቸው ቀናት ናቸውና ይህ በአዲስ አበባ የተደረገው ተቃውሞ ለአብዛኛዎቹ በዚህ ጉዳይ ላይ ክትትል ለነበረንና ለምናቀው የሚገርም ነገር አይደለም። ከዚህ የበለጠ ሊከሰት የሚችልና የመጀመሪያው ተቃውሞ በሚነሳበት ጊዜ በዛ ተቃውሞ ላይ የአዲስ አበባ ህዝብ ለሚመጣው ማንኛውም የተቃውሞና ጸረ ኦሮሞማ ፋሽስታዊ አገዛዝ ለሆነ ማንም ኃይል እርዳታ እንደሚሰጥና ለዛም ዝግጁ መሆኑን በኑሮ ውድነት የደረሰበትን ደረጃ እናያለን። ከህዝብ የፋይናንሻል ካለው ከሚከፈለው ደሞዝ በላይ ነው ቆይቷል። ይከሆነ ከዚህ በፊትም ተክሳ ነው ያለፍነው ነው እንኳን 3 ጊዜ መብላት አንድ ጊዜ መብላትም በጣም እየከበደ የመጣበት ሁኔታ እንዳለና ቃልደንና ከሞቱት በላይ ከቆሙት በታች ሆኖ ነው የሚኖረው የኢትዮጵያ ህዝብ አጠቃላይ ማለት እንችላለንና ይህ ሁኔታ ባለበት ላይ አገዛዙ ህዝብ ይደግፈኛል ወይም ደግሞ በአጋጣሚ ሆኖ አዲስ አበባ የዓለም አቀፍ መስሪያ ቤቶች ያሉባት የተባበሩት መንግስታት ድርጅት የአፍሪካ አንድነት ድርጅት ሌሎች ኢጋድ የመሳሰሉት በሙሉ ያሉባት ስለሆነ ያንን ስንመለከት በአርቲፊሻል እንቅስቃሴ ያለ ይመስላል። ሁሉ ነገር ጥሩ ይመስላል። ህንጻ በህንጻ ላይ ተገንብቶ ዝም ብሎ በሚታይበት ወቅት ሰላምና ብልጽግና ያለ ይመስላል። ነገር ግን ለህዝብ በተቃራኒው ያለበት ሁኔታ ስለሆነ የአዲስ አበባ ህዝብ አሁንም አጋጣሚውን አግኝቶ እስከዛሬ ድረስም በኦሮሞማው በተለይ የጠቅላላ ኦሮምኛ ተናጋሪዎች የተሞላው የፖሊስ ኃይልና እስር ቤቶች የቀበሌ አስተዳደሮች የአዲስ አበባ ከተማ አስተዳደር ሙሉ በሙሉ የተሞላው በእነሱ ነው። እና እነሱ የራሳቸውን ህልውና ለማስጠበቅ የአንድ እድል ብቻ ነው ያላቸው። ይህም ህዝብን በገፍና በግፍ መጨፍጨፍ፣ እስር ቤት መክተት፣ ማሳደድ፣ ማስወጣት የመሳሰሉትን በሚያደርጉበት ጊዜ እድሉን ያገኘው ህዝብ ደግሞ ልክ አሁን በያየነው ሁኔታ ተቃውሞውን ይገልጻል። ይህ ተቃውሞ እስከዛሬ ድረስ በዝምታ የነበረው ሁኔታ ተሰብሮ ህዝብ እድሉን ባገኘበት ቁጥር ለተቃውሞ እንደሚነሳ የሚያሳየንና ምን ያህል ያለው አገዛዝ በህዝብ የተጠላ መሆኑን የሚያሳየን ነው።
በጣም ጥሩ ባንተ ባልከው ላይ ለመጨመር በተለይ አገዛዙ የፋኖን ህዝባዊ አመጽና ትግል የህልውና ትግል አስመልክቶ የአማራ ህዝብ ትግል ብቻ አድርጎ ለመሳልና አስፈሪ የሆነ የድሮን ስርዓት ለመመለስ አሃዳዊነትን ለመመለስ አንድ ሃይማኖት አንድ ዘር ያንድ ዘር ገዥነትን ይያለ ሲሰብክ የነበረው አገዛዝ በአሁኑ ሰዓት ከመላው ኢትዮጵያ ህዝብ ያገኘ ያለው ምላሽ በፋኖ ላይ ያለው የህዝብ አቋም በግልጽ ለአገዛዙ የታየበትና በጦር ሜዳ ብቻም አይደለም በጦር ሜዳ ራሱ የሚማረኩት የኦሮሞ ወጣቶችና አዛውንቶች ራሳቸው በፋኖ የሚደርስ የሚያገኙትን መስተንግዶና እንክብካቤ በተመለከተ በሚያሰሙት ድምጽና በሚልኩት መልእክት አገዛዙ ራሱ በከፍተኛ ደረጃ የተመታበት ሁኔታ ያገናዘበ ፋኖን እንደ አስፈሪ ጋኔል አድርጎ ለማሳል የሞከረው ስዕል በመላው የኢትዮጵያ ህዝብ ዘንድ በመጣልና ከዚህ መከራ ባዳነን አዳኛችን ነው የሚለውን ዝንባሌና ነጸብራቆችን በግሃድ ያየበት ሁኔታ አገዛዙ በፋኖ ላይ ሰልፍ ውጡ በሚልበት ደረጃ ላይ ኢቭን በኦሮሚያ ክልል ውስጥ ሰልፍ አንወጣም ብሎ የማለት ሁኔታ በምዕራብ ጉጂ አካባቢ ከ50,000 በላይ የኦሮሞ ወጣቶች ለዘንድሮው የትምህርት እንትን አለመመዝገባቸው ምክንያቱም ይሄ በቦረና አካባቢ አዲስ ክልል መስርቶ የኦሮሞን ህዝብ ለመከፋፈልና ለአገዛዙ እንዲያመቸው ለማድረግ የፈጠረውን ሁኔታ በመቃወም ከ50,000 በላይ የኦሮሞ ወጣቶች አልተመዘገቡም በጉጂ እና በቦረና አካባቢ ያሉ ወጣቶች ምክንያቱም አዲሱ ክልልና በአዲሱ አሰራር መሰረት የተናጋና ከቤተሰቦቻቸው ጋራ የተላዩበት አንደኛ አስተዳደሩንም ያልተቀበሉበት ሁኔታ በመሆኑ ከዛ ላይ ደግሞ በከፍተኛ ስርዓትና ድብደባና ወከባ የተካሄደበት ያለው በመሆኑ ይሄንን የፋኖ መምጣት የበለጠ ህዝባዊና ተወዳጅነት ያደረገው የመጣበት ሁኔታ ነው። አገዛዙ ያ በውጪ የኔ ብሎ ተገን ብሎ በሚያስበው ህዝብ ዘንድም ከፍተኛ የሆነ ቅራኔና የህዝብ መነሳሳት እንዳለበት መሃል ደግሞ ተቆጣጥሬዋለሁ አፍኝዋለሁ ግድየዋለሁና አሸማቅቄዋለሁ በሚለው ህዝብ በኩል ደግሞ በቢተኝነትና አልገዛም ባይነት ለመሞት ዝግጁ ነኝ የሚል ወጣትና ህዝብ ከመሃሉ ደግሞ ያለ ፍርሃቻ ያንን በሚያደርግበት ሰዓት ከፍተኛ ተጽዕኖ በአገዛዙ ላይ የፈጠረ በቱኔታ እንደሆነ ነው። ይሄንን ካልኩኝ በኋላ አገዛዙ በዚህ ብቻ አላቆም በቅራኔ የመወጠሩ ሁኔታ ይሄ የኦሮሞማ የመስፋፋትና የሁሉን የኔ ነው ባይነት ቀደም ሲል ወሎ የኛ ነው ከሚሴ የኛ ነች አጣዬ የኛ ነው አባይ የኛ ነው ጎጃም የኛ ነው ራያ የኛ ነው ይሄን ሁሉ ይያለ በሶማሌ በኩልም ይሄ የኛ ነው ይሄ የኛ ነው ይያለ ሲል የነበረው ሰው እና ባንድ በኩል ደግሞ ኢትዮጵያዊ ነኝ ሁሉን አስማምቼ ዲሞክራሲ አስመጬ ኖራለሁ ይያለ የሚለው ውሸቱን እንደሆነና ተራ በተራ ያጠቃ ህዝቦችን እንትን ይያለ ያንን ኦሮሞን ማንግዛት ያስፋፋ ያፈናቀለ መሬትና ንብረት እየወሰደ ለመኖር ያደረገው እንትን እየተጋለጠ መጥቶ ዛሬ የኦሮሞማው የኦህዴድ ኦሮሞማ የሚመረው ልዩ ኃይል በሶማሌ ክልል ውስጥ ገብቶ በዛ በነሱ የተፈናቀሉ ስደተኞችን ከዛ የመጡ ይወጉኛል ብሎ ከስደት ቦታ ላይ የገደለ መሆኑንና የሶማሌ ክልል ህዝብ ደግሞ ኢቭን ሙስጠፌ የሚባለው የሶማሌ ክልል እንትን ለዘብተኝነትን ያሳየ ካብይ ጋራ የተሞዳሞደ የሚሰራውን ስራ በመቃወም ህዝቡ በራሱ የሶማሌ ክልል ልዩ ኃይል አዛዥ የማስጠንቀቂያ ደብዳቤ ሁሉ ለሽመልስ አብዲሳ በመጻፍ ጦሩን አምጥቶ ባቢሌ ላይ በማስፈር የኦነግ ኦሮሙማ ኦህዴድን ጦር ከፍተኛ ግጥሚያ በማድረግ እየተዋጋ እንደሆነ የሚያሳየው ሁኔታ ምን ያህል ይሄ አገዛዝ ምን ያህል አስፈሪ ስርዓት እንደሆነና ምን ያህል ለኢትዮጵያ ህዝቦች ሰላም ጠንቅ እንደሆነ በግሃድ የታየበት ሁኔታ የታዘብንበት ሳምንት ሆኖ ነው የምናየው። በዚህ ሁኔታ ላይ እንግዲህ ይህ አገዛዝ ከዛ ባሻገር በሱ
ጦር አዛዦች ሰሞኑን በተለያዩ የጦር ስብሰባዎች 12 ቀን የፈጀ የናዝሬት ስብሰባ ከ2000 በላይ የብልጽግና ተሳተ አባላትና አመራሮች የተገኙበት ስብሰባ ከዛ ተለይቶ ደግሞ አሁን በሙሉ የብልጽግና አባላት ስብሰባዎችን ይጠራበት ከፍተኛ የጦር መኮንኖችን ሰብስቦ ያነጋገረበት ከነኚህ ሁሉ የመጣለት ሪፖርት በተለይ ከፍተኛ የጦር መኮንኖች የደረሰው ሪፖርት በሁሉም አቅጣጫ እየተካሄደ ባለው ጦርነት ጦሩ ሞራሉ እንደወደቀ ጦሩ የመዋጋት አቅም ፍላጎት እንደሌለው እየከዳ እየገባ ለጠላት እንትን ይያለ እንደሆነ እና በዚህ መልክ መቀጠል እንደማይቻል ከፍተኛ አንዴ ድል ቁርሱ ነጎድጓዱ ይያለ ሲያሞካሻቸው የነበሩ የጦር ጀነራሎች ይሄንን አይነት አሸማቃቂ ሪፖርት ሲያመጡለት አብይ አህመድ አሊ ሁሴን አሁንም የበጨፍጨፉን የግድያውን በሁኔታ በማጠናከር ፋኖን እንዴትና እንከፋፍል እንዴትና አዳክም በሚለው ሁኔታ ላይ ከፍተኛ ሰነድ አዘጋጅቶ እንዳሰራጨ የሰማንበት ሁኔታ ነው። ይሄም በተመለከተ እስቲ ንጉስ ያለህን አንዳንድ ግንዛቤዎች። በጣም ጥሩ። እንግዲህ አገዛዙን ሁኔታ ስንመለከት በጠቅላላ በአማራው አካባቢ ማለትም በአራቱ ክፍላተ ሀገራት በሸዋ በጎጃም በጎንደር እና በወሎ ውስጥ ህዝብ ለመብቱና ለነጻነቱ የሚያደርገውን ትግል በተለይ ፋሽስታዊ የኦሮሙማ ብልጽግና ተብየው አገዛዝ የሚሰራውን ግፍ በአማራዎች ላይ በመላ ኢትዮጵያ ማለት ነው የሚሰራውን ግፍ በመቃወም የተነሳ እና ይህን አገዛዝ ከስፍራው እስካላስወገደ ድረስ የማይቆም ትግል እንደሆነ የምንረዳው እንደሆነ የታወቀ ነው። አገዛዙ ራሱ ይህ የተነሳው በላዩ ላይ የተነሳበት የመብትና የነጻነት ለኢትዮጵያ ህልውና የሚደረገው እንቅስቃሴ እንደማይቆም አውቆታል። አሁን ቅድም የጠቀስከው በሶማሊያ ሶማሌ የሚባሉት እነሱ ሶማሌ ክልል በሚሉት አካባቢ እና የኦሮሚያ ልዩ ኃይል ወይም ጦር የተባለው የከፈተውን ሁኔታ ስናይ አገዛዙ ራሱን ደጋፊ የሆኑትን ኃይሎች እንኳን መቆጣጠር እንደማይችል የሚያስታውቅበት ሁኔታ ላይ ደርሰናል። አሁን በሶማሌ በተባለው አካባቢ ሶማሌ ክልል በተባለው አካባቢ የተጀመረው እንቅስቃሴ ምንድን ነው? ለምንድን ነው የተነሳው? ይህ የሆነበት ምክንያት ምንድን ነው? ይሄ ከተነሳስ ደግሞ የራሱ የአገዛዙ የኦህደድ ኦኔግ ጦር ነው ወይንስ የኦሮሚያ ልዩ ኃይል የመሳሰሉት በውስጥ ለውስጥ የሚነሱ ኃይሎች ናቸው ይህንን ሁኔታ ያስነሱት? አንድ ትግል እያለብህና ያንን ትግል ሳታጠናቀቅና ሳትጨርስ ወደ ሌላ ቦታ አትሄድም። እና ያገዛዙ አለኝ የሚለው ኃይል እየተከፋፈለ መሆኑን እና ራሱ በራሱ የኔ ነው በሚለው አካባቢ እንኳን ቁጥጥርና የራሱ ቁጥጥር ሙሉ ቁጥጥር እንደሌለው በራሳቸው የውስጥ የሚነሱ የጎበዝ አለቃ ምን እየተባሉ አሸባሪዎች እየተነሱ የራሳቸውን እርምጃ እንደሚወስዱ የምናይበት ሁኔታ ላይ ደርሰናል። አገዛዙ ምንም ቁጥጥር የለውም ባለው ሁኔታ ላይ፣ በኢትዮጵያ ሁኔታ ላይ ምንም ቁጥጥር የለውም። በፊትም የነበረው ሁኔታ ሰላማዊ ይመስል የነበረው እና አንድ ያበጠና እንደፈለገ የሚሰራ በአገዛዙ ድጋፍ ያለው የኦሮሞ የጽንፈኞች ኃይል የኦሮሞ ኦነግ እና ኦህዴድ ሸኔ እያሉ ራሳቸው የሚጠሩት እና የሚያሞካሹት ኃይል ነበረ እንደፈለገ በጠቅላላ ሀገሪቱ ላይ ይበጠብጥ የነበረው። አሁን እነሱ በቁጥጥራችን ስር ነው ያለው ካሉ በኋላ እና ከሰሜኑ የሀገራችን ክፍል ከሸዋ በላይ ባለው የሀገራችን ክፍል ላይ ለራሳች አማራው ፋኖ የሚያደርገው የነፃነትና ለኢትዮጵያ አንድነት የሚያደርገው ትግል እንዳለ ሆኖ እነሱ ለህልውናቸው ለመቆየት የሚያደርጉትን ጥረት በምናይበት ጊዜና እንደገና ኃይል ተከፋፍሎ ወደታች የተነሳው ሁኔታ ከነሱ በአገዛዙ በምንም በኢትዮጵያ ሁኔታ ላይ በምንም አይነት ምንም ቁጥጥር እንደሌለው የሚያሳይና እውነትም በአስቸኳይ መወገድ ያለበት አገዛዝ እንደሆነ የምንረዳበት ነው። በሌላ በኩል ደግሞ ልክ ይህንን በምንጠቅስበት ሰዓት ደግሞ እንደ አጋጣሚ በለሆሳስና ድምፁ ሳይነሳ የምንሰማው ነገር ደግሞ በትግራይ በኩል ያለውን ሁኔታ ነው። የትግራይ አገዛዝ ተብሎ ልክ ከዚህ ቀደም እነሱ ልክ እንደ አንድ መንግስት ስለሚቆጥሩትም ነው በደቡብ አፍሪካ ባለው ሁኔታ ላይ ተጋብዘው እንዲነጋገሩ የተደረገው። ይህ ሁኔታ እውን የኢትዮጵያ የራሷ ሁኔታ የሆነ ቢሆን ኖሮ
ይሄ ኩል ይሄ ነገር ይፈጸምና የእርቅ ምናምን የሚሉትም ሊፈጸም ይችል የነበረው በአዲስ አበባ ነበር። ነገር ግን ትግራይ አብጦ ራሱን እንደ ግዛት እንደ መንግስት የሚቆጠር ስለሆነ የአፍሪካ አንድነት ድርጅት የኛን ጉዳይ ጥሎታል፣ የኛን ጉዳይ እንዳይፈጸም አድርጎታል። ለምሳሌ ይሄ በሪፖርተር ድሮ በራሳችን በፍኖተ ዲሞክራሲ ላይ በመናስተላልፈበት ጊዜ ሁሉ ጊዜ አፍቃሪ ወያኔ የሆነው ጋዜጣ ነው ምንለው። አፍቃሪ ወያኔ ብቻ ሳይሆን የወያኔ ጋዜጣ ነው፣ የወያኔ መጽሔት ነው፣ የታወቀ ነገር ነውና በእንግሊዝኛ ባወጣው ላይ ልክ የትግራይ አማኑኤል አሰፋ የተባለ የጊዜያዊ የትግራይ አስተዳደር ነኝ የሚለው ሰውዬ የአፍሪካ አንድነት ድርጅት ተወካዮች የኛን በደቡብ አፍሪካ ውስጥ የተፈጸመውን ጉዳይ ሙሉ ለሙሉ ጥለውታል፣ ሙሉ ለሙሉ ክደውን አዎ ይሄንን ጉዳይ በፍጹም ትተውታል ብሎ ልክ እንደ አንድ መንግስት ነው የሚናገረው። ይሄ እንግዲህ ይሄ የሚያሳየን ልክ በአንድ ለምሳሌ ኢትዮጵያ ውስጥ ስናይ የአማራ ክልል፣ የትግራይ ክልል፣ የሶማሌ ክልል፣ የኦሮሚያ ክልል እየተባለ በሚወጣበት ላይ የአማራ የሚሉትን ልክ እንግዲህ በራሳቸው ቋንቋ ከሄድን አንድ የኦሮሚያ ጠቅላይ ግዛት ነው ማለት ነው። እንደፈለገ የውስጥ ጉዳዩን እነሱ ናቸው የሚወስኑት፣ እነሱ ናቸው የሚያደርጉት ማለት ነው። ግን አሁንም ቢሆን ይህንን እነሱ በእነሱ በኩል በትግራይ በኩል ተነስቶ የነበረውን በመጀመሪያ እነሱ የመከላከያ ሰራዊት የሚባለውን ጦር መታ ተብሎ ራሳቸው መዋጋት ሲያቅታቸው መዋጋት አቃታቸው በአማራው በፋኖ በአማራ ልዩ ኃይል በመሳሰሉት የትግራይ ኃይል የመጨረሻ ቅጣቱን አግኝቶ ቁጭ ብሏል። አሁንም የሚሉት በሰውየው ጊዜያዊው የትግራይ አስተዳደር አባል ነኝ የሚለው ሰው የሚለው ምንድን ነው? አሁንም የሚወጉን አማራና የኤርትራ ኃይሎች ናቸው ብሎ እንደገና ከዓለም አቀፍ አዘኔታን ለማግኘት ያቀረበው ሁኔታ አለ እና ልክ እንደጠቀስከው በደቡቡ የሀገራችን ክፍል በደቡብ ምስራቅ የሀገራችን ክፍል በኦጋዴን አካባቢ ብቻ ሳይሆን አሁንም ደግሞ እንደገና መልሶ ሌላው ጥያቄው በዚህ ላይ ማከል የምፈልገው ጥያቄ ሁኔታ ምንድን ነው? የትግራዩ ይሄ አማኑኤል አሰፋ የተባለው ተወካይ ነኝ ተብዬው ሰውዬ ልክ እንዳንድ ሀገር ሆኖ ሲናገር ከተናገራቸው ውስጥ ምንድን ነው ያለው? በስምምነታችን መሰረት ከጦርነቱ በፊት የነበሩት ግዛቶች በሙሉ እንዲመለሱልን የሚልም አለበት ነው የሚለው እና እሱ መልካም እድል ከፋኖ ጋር ይነጋገራል፣ ፋኖ ዋጋውን ይሰጠዋል። ግን ያ ጥያቄ በዚህ አጋጣሚ አድርጎ ደም የፈሰሰበትን ቦታ ልክ እንደዚህ አፉን ስለከፈተ ብቻ የሚመለስለት መስሎት ከታየው አሁንም ያለበትን ዓለም ረስቶታል ማለት ነው። ወያኔ ስልጣን የያዘበት ጊዜ እንደሚፏልሉት አሁንም ልክ የእንደሱ አይነት ሁኔታ ያለ መስሎት ሊሆን ይችላል። በዚህ ላይ ደግሞ አገዛዙ ለጊዜው በአሁኑ ሰዓት ከዚህ ቀደም ልምድ ያለውን ወያኔን መጠቀም ይፈልጋል። አማራውን እንደገና ምድረገጽ ለማጥፋት ነው። እነሱ ከዚህ በፊትም እስከዛሬ ድረስ ባየነው ሁኔታ ወያኔ ከያዘበት ስልጣን ከያዘበት ጊዜ ጀምሮ አላማቸው አማራውን ማጥፋት ነው። በዚህ ላይ አንድ ከዚህ ውጭ ላይ ይህን በዚህ ላጠቃልና በኋላ የምንመለስበት ከሆነ በቅርቡ በእኛ ላይ ስለተከሰተው ሁኔታ በዜና ላይ ተነቦ የነበረውን ሁኔታ በፍኖተ ዲሞክራሲ የተነበበውን ልደግሞ እፈልጋለሁ። ይህም ከፌስቡክ ላይ የእኛ ፍኖተ ዲሞክራሲ ፍኖተ ርዕይ በፌስቡክ አለምንም ማስጠንቀቂያ እንዳባረረው የነበረ ዜና ነበር። ይህም የሆነው በዚህ ሳምንት ውስጥ ነው እና ይህንን ዜና ለተከታታዮቻችን ለማስተላለፍ ፈልጋለሁ እና ሙሉን አነበዋለሁ። ከአስር ዓመታት በላይ በፌስቡክ ዴሞክራሲያን ሀተታዎችን፣ ዜናዎችን፣ ትንታኔዎችን እና ደብዳቤዎችን ለደጋፊዎቹ በማድረስ የፖለቲካ ርዕዮተ ዓለሙን በተገቢው በማድረስ እና ላልተረዱት ደግሞ ሲያሳውቅ የነበረው የፍኖተ ዴሞክራሲ ፍኖተ ርዕይ ፌስቡክ ያለምንም ማስታወቂያና ማስጠንቀቂያ መስከረም 16 ቀን እንደታገደ ድረገጹ አስታውቋል። የፌስቡክ ድረገጽ የማህበረሰብ ደንብ እነሱ ኮሚኒቲ ስታንዳርድን ተላልፈዋል ያላቸውን ግለሰቦች ሆነ ድርጅቶችን አካውንታቸውን መዝጋቱ አዲስ ነገር ባይሆንም ይህን ልዩ የሚያደርገው ግን ከዚህ በፊት የፍኖተ ዴሞክራሲ ፌስቡክ ምንም አይነት ቅድሚያ ማስጠንቀቂያ ሳይሰጠው እርምጃ መወሰዱ ነው። ፍኖተ ዴሞክራሲ የወያኔን የአዲሱን ኦነግ ኦህዴድ አገዛዝን በመቃወም ይታወቃል። ከምንም በላይ በኦህዴድ ኦነግ መሪ
حزب اندايت تللنا عند جلس قبل يشجر لما يشير كزمل فو تقاومينا حسابون يمبي قدر در برد سبال نبرا بطوت لما جمع راك زي فاشستون عبي ينسيرا دي سي بمبيقنيو امباسي قنبو تايا اندكان هلت تشاسر عند ما تمرت لتقاومو يستباب برو يهبا لسانو فيسبوكون مالتنو بتاليم كسامونو بعد ديس ملكن كسكاسيون يجمعرو فنوتا ديمقراسي بزيو بفيسبوك بتويتر بيوتيوب انستغرام انا تيليغرام አገዛዙ በህዝባዊ ትግል ተደምሰሶ ላንዴና ለመጨረሻ ጊዜ የሚወገድበትን መንገድ በፍኖተ ዲሞክራሲ ማወያየቱና ማንቃቱ አንድ የፋኖን ትግል አዲስ አበባና ሌሎች ከተሞች እንዴት ይከላከሉ ሁለት ፋኖ የበለጠ እንዲተናከር ምን ማድረግ ይገባዋል መሰናክሎቹስ ምንድናቸው ሶስት የጦርንጀለኞች ሆነኛ ስፍራ የተከሳሽ ሳጥን እንጂ የድርድር ጠረጴዛ አይደለም አራት በተናጠል ከመንገደል ባንድነት ቆመን እንታገልና ሌሎች ተመሳሳይ ህዝብን አንቂና አሳታፊ መርሃ ግብሮች መዘጋጀታቸው በአገዛዙና አገዛዙን በሚደግፉ የፌስቡክ ሰራተኞች እንዳልተወደደ አመላካች ነው የሚሉም አልጠፉም። ምንም እንኳን ፌስቡክ ካንድ ድርጅት የማይተበቅ አስነዋሪ ስራ ቢፈጽምም የፍኖተና የኢትዮጵያ ውስጥ ግን አይቆምም በማለት የፍኖተ ሶሻል ሚዲያ አስተባባሪዎች ገልጸዋል። አከለው የፌስቡክ ጉዳይ ባይቀረፍ እንኳን ከሌሎች የሚዲያ አውታሮች ማለትም በሳተላይት ሬዲዮ በትዊተር በዩቲዩብ ኢንስታግራም እና ቴሌግራም የፍኖተ ዲሞክራሲ ፍኖተ ዲሞክራሲ ብላችሁ በመፈለግ ሰብስክራይብ ሼር በማድረግ አምባገነናዊ ስራ ተወግዶ ህዝባዊ መንግስት የሚቋቋምበትን መንገድ እናፋጥን ሲሉ ደምድመዋል ይላል ይህ ዜናው ነውና በዚህ ላይ ጨመር መፈልገው ምንድነው ይሄ በእኛ በኩል እንዳጋጣሚው ድንገት ተከሰተ እንጂ የማይተበቅ አይደለም በአሁኑ ሰዓት በቁጥጥር ስር ያለው አንድ ለሃያልነት ቀርቶ የብዙ ሃያላን ሀገሮች ማለትም የብዙ ሀገሮች እየሆነ በሚመጣበት ጊዜ እንደዚህ አይነት ሁኔታዎች የምናስተላልፈው ነገር ሴንሰር ወይም ደግሞ ሳንሱር ያደረጉብን እንደሚቋረጥን ግምታችንም የነበረ ስለሆነ በዛ በኩል መዘጋጀትና በተለይ ከአድማጮቻችንና ተመልካቾቻችን በተለያዩ ቦታዎች እየገባችሁ የኛን ፕሮግራም እንድትከታተሉ በዚህ አጋጣሚ አሳስባለሁ አመሰግናለሁ በጣም ጥሩ አዎ እንግዲህ የዲፍኖተር እና የፍኖተ ዲሞክራሲ ዩቲዩብ ፌስቡክ መዘጋት መልእክቶቹ ምን ያህል አገዛዙንም ሆነ ያገዛዙን ደጋፊዎች እንዳስቸገሩና የኢትዮጵያን ህዝብ ደግሞ ለበለጠ ትግል ለበለጠ መብት መነሳሳት እና ለሀገሩ አላዊነትና አንድነት ለህዝቦች የጋራ ትግል ምን ያህል የማስተባበር ኃይልና መልእክት እንደሚያስተላልፍ በመስጋትና በመጨነቅ እንደመሆኑ መጠን ይህ ደግሞ አጠናክሮ የበለጠ እንድስ እንድንሰራ ያደረገ ለመሆኑ ጥርጥር የለውም። ይሄንን ካልኩኝ ቅድማቶ ንጉስ የለማለት እንደሞከርኩ በተለይ ትንሽ ለመጨመር ያህል በተለይ በዛ ትግራይ አካባቢ ያለው ያገዛዙ ሁኔታ ባሁን ሰዓት የፕሪቶሪያውን ስምምነት የአፍሪካ አንድነት ድርጅት ክዶናል በሚል ደረጃ ነገታቸው ረዳ ያወሩ ያሉትና በተለይ ደግሞ ትናንትና ከገብረጽዮን ጋራ በጋራ ያስተላለፉትና አሁንም ደግሞ በትግራይ ውስጥ የናሽናል ምንድነው ብሔራዊ የለቅሶ ቀን ነው ብሔራዊ የሐዘን ቀን ይታወጃል። ስለዚህ ይሄ የሚያሳየው እንግዲህ ያንዳንዱ የትግራይ ቤተሰብ አንድ በአንድ ቤተሰቡን በትራዲሽናል መንገድ የማርዳቱ ሁኔታ ስለአቃተ በብሔራዊ ደረጃ 1 ሚሊዮን አልቋልና እንግዲህ ዛሬ አልቅስና ይብቃህ ሁለተኛ እንዳትጠይቀኝ አውጀን እኮ አክብረን በብሔራዊ ደረጃ እኮ ዘጋ ነው ሁለተኛ እንዳልጄ ባሌ ሚስቴ እያልክ እንዳትጠይቀኝ የሚለውን የፋሽስታዊና አረመኒያዊ የሆነ ኢሰባዊ የሆነ ብሔራዊ የለቅሶ ቀን ብሎ የማወጁ ለቅሶ ቀን ማለት የመርዶ ቀን የለቅሶ ቀን እገሌ የሚለው ሁኔታ አሰቃቂና ምን ግፍ የተሞላበት እንደሆነና በየዕለቱ የምንሰማው ነገር ከዚህ ስርዓት በጣም በጣም ዘግናኝ እንደመሆኑ የሚያሳይ ነው። ሌላኛው በተለየ የወያኔ ህልም በፕሪቶሪያው ስምምነት በወታደራዊ መስክ የገጠመውን ጦር ማሸነፍ እንደማይችል የተረዳበት ጊዜ እንደነበረ ጦሩ ከመቀሌ ማስወጥቶ እስከ መጨረሻ ድምጥማጡ ሊያጠፋው በንዴት እየገሰገሰ ያለ ኃይል እንደነበረ ይሄንን እንደተገነዘቡት እና ሲንከባከቡት የነበሩት እና ይሄ ባርጌኒንግ ቺፕስ አድርገው ወያኔን የሚጠቀሙበት ከፋዮቹ ያንን የፕሪቶሪያውን እንትን በማዘጋጀት ያንን ከጥፋት ለማዳን ወደፊትም ለተወሰነ ደረጃ
እሱን የሚተካይል እስከሚያገኙ ድረስ ሊጫወቱበት ያሰቡትና በዛ መልኩ አብይ አህመድ አሊ ሁሴን ፋኖንም አማራንም ደምሰሶ እናንተ በጦርነት የምትሄዱበትን ሁኔታ በሰላም ያስረክባችኋል በሚል ለነጌታቸውና ለነገብረጾን ከፍተኛ ተስፋ ይሰጥበት ሁኔታ እንደነበረ በግልጽ ይታያል። ሁሉ ነገር በሕገ መንግስቱ መሰረት ይፈታል ሲባል ሕገ መንግስቱ ማን ነው ያንን አሳልፎ የሰጠ ሕገ መንግስት እንደሆነ ግልጽ እንደነበረና እነሱም በተስፋ ደጋፊዎቻቸውንና ከፋዮቻቸውን በዲያስፖራ ያለውን ደግሞ የነሱ መፈክር ዘማሪዎቻቸውን ለማቀስቀስና ለማረጋጋት የሞከሩበት ሁኔታ ነበር። ነገር ግን ያለው ሁኔታ በምድር ላይ ያለው የፖለቲካ ወታደራዊና የማህበራዊ ሁኔታዎች መቀያየርና የአማራ ኃይል ደግሞ አልጠፋም ብሎ መነሳት የፈጠረው ወታደራዊ የኃይል ሚዛን በሚታየበት ሰዓት ወያኔ በትግራይ ህዝብ ላይ ጠመንጃ አንስቶ ትግል እስከገባበት ጊዜ ድረስ ሲዘምረው የነበረው ሁሉ የጥፋትና የእልቂት የከሳራ ለመሆኑ ምርቱን የትግራይ ህዝብ አሁን እያጨደ ያለበትን ሁኔታ እንዲከሰት ያደረገ ሀቅ ነው ቢባል ከእውነት የራቀ አይሆንም። ባድሜን የኢትዮጵያ አካል ነው በሄግ ላይ ባድሜ ኢትዮጵያውን ተወክለው ይከራከሩበት ሲባል የኢትዮጵያ ዳኞች ወይም ደግሞ ጠበቃዎች ሳይሳተፉ በምዕራባውያን ጠበቃዎች መለስ ዜናዊ ክዶ በእንደዛንትም ብሎ ከጣሊያን ወረራ ጊዜ በጣሊያን የተደረገ ትሪቲ እንዲጸድቅ በማድረግ በዛ መሰረት እንዲዳኝና ፍርድ እንዲሰጥ በማድረግ ባድሜን ያስገነጠለበት ሁኔታ ትርፍ እናገኛለን ብለው ነው እነሱ ያንን ያደረጉት። ባድሜንም አጡ፣ ዛላምበሳንም አጡ፣ ወልቃይት ጠገዴንም አጡ፣ ራያንም አጡ፣ የአማራን ህዝብም አጡ፣ የአፋር ህዝብንም አጡ። ይህ ሁሉ ከሳራ የደረሰው በቲፒኤልኤፍ ነው። ያ በታሪክ በባህል በእምነት ተሳስሮ ለዘመናት የኖረ ህዝብ በቲፒኤልኤፍ እና በኦህዴድ የስልጣን ሽኩቻ ያን ያህል ህዝብ አልቆ ዛሬ ያ ህዝብ በመከራና በስቃይ የተሰቃየ ባለበት ሰዓት ነጌታቸውና አብይ አህመድ አሊ ሁሴን ውስኪ ይራጫሉ፣ ይተቃቀፋሉ፣ መኪና ይሸላለማሉ፣ ይሞጋቀሳሉ። ያ ህዝብ ግን በጠኔ እየሞተ ነው ያለ። ያ ህዝብ አገሩን እየለቀቀ እየተሰደደ ነው። ስለዚህ አሁንም የትግራይ ተከፋዮች የቲፒኤልኤፍ ተከፋዮች የትግራይ ህዝብ ለበለጠ መከራ ከአማራ ህዝብ ጋራ ከአብይ አህመድ ጎን ዩኒፎርም እያስቀየሩ የሚበላውና የሚጠጣውን ያጣ ወጣት በልሂድ ተዋጋ እያሉ እያስጨረሱት ለመሆኑ የትግራይ ዲያስፖራ የትግራይ አክቲቪስት በዚህ ወንጀል ውስጥ ቀጥታ ተሳታፊ እንደሆኑ ሊያውቁት ይገባል። ይህ ህዝብ ግን ደግሞ አሁን የትግራይ ህዝብ ከእንግዱ ወዲያ ለነጌታቸው ለነገብረጽዮን ለናብይ አህመድ አሊ ተመሳሳይ ምላሽ ይሰጣል የሚል ግምት የለም። በተቃራኒው ልክ አንገታቸውን አንቆ የመጨረሻ እርምጃ እንደሚወስድባቸው እየተንተከተከ ያለው አሁን ግለቱ ራሱ እየታየ መጥቷል በግልጽ። በተመሳሳይ በኦሮሚያም ክልል እንደዛው እየተደረገ ነው ያለው። ታስታውስ እንደሆነ የኦሮሞን ህዝብ በሰሜኑ የሀገራችን ጦርነት ላይ አሁን በከፍተኛ ደረጃ እንዲያልቅ እያደረጉት ነው ያለው። ይሄ እልቂት ነው እየተፈጸመ ያለው። የኦሮሞ አክቲቪስቶች የኦሮሞ የፖለቲካ ተቃዋሚ ነን የሚሉ ጠቅላላ ኦህዴዶች ናቸው። ችግራቸው አገር ኦልሬዲ አልቋል፣ የኦሮሞ ሆናለች። ስለዚህ አሁን ስልጣን እንከፋፈል በሚለው እየተሻኮቱ ያሉ እንጂ አገር እንዳልመሰረቱ ነፃ ኦሮሚያን እንዳልመሰረቱ አሁን ከፋኖ እየተማሩ ነው ያሉት፣ እየነቁ ነው ያሉት። የእኛ ነው ብለን ነበር እኮ ጨርሰናል እኮ ብለን ነበር እኮ በዚህም ምክንያት እኮ ነው ይሄን ያህል ግፍ የሰራ ነው የሚለው ሁኔታ
በአይምሮአቸው ውስጥ እየተንሰላሰለና በግልጽ እያስለፈለፋቸው እንደሆነ ይታያል በአሁኑ ሰዓት። ምክንያቱም ያንን ያህል ግፍ የፈጸሙት በእብሪት ነው። ምክንያቱም ጨርሰዋል። አማራን አድቅቀዋል። ትግሬን አድቅቀዋል። የደቡብ ህዝቦችን ከፋፍለው በታትነው እንዳይስማሙ አድርገው ጨርሰዋል። ወላይታ የክልልነት ጥያቄ እንዳያገኝ አስረው በትነዋል። ጉራጌ እንደዛ አድርገው ጨርሰዋል። በንሻንጉል ጉምዝን እንደዛ አድርገዋል። ወስደዋል ግዛት። ጋምቤላን ወስደዋል ጨርሰዋል። ይሄ ሁሉ የእብሪት ሂደት ነው። ይሄ ሁሉ ኢትዮጵያን በኦሮማ ስም ቀርጸናታል። ከእንግዲህ ወዲያ ለአንድ ሺህ ዓመት የሚንገዛበትን ስርዓት ማጠናከር ነው በሚል ፌት አኮምፕሊ ኮንክሉድ አድርገዋል። ደምድመዋል። አሁን ግን ከመኝታቸው እየነቁ ነው ያሉት። ያለ ከህልም ነበረ፣ ቅዠት ነበረ የሚለው ሁኔታ ደግሞም ቅዠት ነበረ። አሁን ደግሞ እነሱ የት እንደሚገቡ የሚታይበት ሁኔታ ነው ያለው። እነ ገብረ መስቀል አበበ ሰኝ የሚባል ግለሰብ ትናንትና ሸቦ ሚዲያ በሚባል አንድ አውስትራሊያ ውስጥ ያለ በዝባዛ የዩቲዩበርስ አለና በዛ ላይ ቀርቦ ይሄ ገብረ መስቀል አበበ ሰን የሚባለው ባለፈው ኖርዝ አሜሪካ ውስጥ የሆነ ኮንስሌት ውስጥ የሆነ ኢትዮጵያ ኮንስሌት ውስጥ ስራ የነበረ በሙስና የተባረረ እና እንዲሁም የተሰጠው መርሴዲስ ሁሉ አልሰጥም ብሎ የተከራከረ ግለሰብ ነው። እና ይሄ ግለሰብ ኦህዴድ ነው፣ ራሱ ኦህዴድ ነው፣ ኦፒዲኦም ነው፣ በአብይ ነው የተሾመ። እና ሂደታቸውን ሲያወራ ከአስመራ ሲመጡ በጠቅላላቸው ከአብይ ጎን አንድ ጋር ሆነው እንዲሰሩ የተስማሙት ኦነግ የሚባለውም ሁሉ ነገር ግን ኦልሬዲ አሁን ቅድም እንዳልኩት ስልጣን አልቋል፣ የኦሮሞ ሆኗል በሚል ሁኔታ ስልጣን ላይ ግብግብ ጀመሩ። እንዳውም አንድ ጊዜ በምርጫው አካባቢ ምንድን ነው ይሉ ነበረው፣ ኦነግ በዳዊት ኢብሳ የሚመራው 40%፣ በመራራ ጉዲና እና በጀዋር የሚመራው 35%፣ በኮሎኔል ማነው የሚባለው ማን የሆነ አንድ ሌላ አለ 25% ስሙ እንትን አለኝ። እና እንደዚህ ተከፋፈሉ። ኦሮሞ በቃ አሁን ምርጫ ሲደረግ የኦሮሞን ሲት ኦነግ ድጋፍን የበብዛ ስላለኝ 40ውን መውሰድ አለብኛል። ምርጫው እኮ በህዝቦች ድምፅ የሚሆን ሳይሆን ኦልሬዲ ተከፋፈሉ። በቃ ሴታፕ ከማል ገልቱ የሚባለው 25% አሉት። ምክንያቱም እሱ ራሱ ከማል ገልቱ በወለጋ አካባቢ ያኔ ኦነግ 19 ባንኮችን በሚዘርፍበት ሰዓት ይሄ በመንግስት አካል እየተቀነባበረ የሚሄድ እንጂ ኦነግ በዚህ ሰዓት ይህንን ማድረግ የሚችል አቋም የለውም፣ በአንድ ቀን የሚጠፋ ነው ብሎ በይፋ መጥቶ መግለጫ የሰጠ ሰው ነው። ከዛ በኋላ ከፖለቲካው ዓለም አግልለውታል። እና ይሄን ያህል በእብሪት የሄዱ ሰዎች ናቸው። በቃ አለቀ። በጠረጴዛ ዙሪያ ቁጭ ብለው በወንበር ነው የተጣሉት፣ ግን ሁሉም ኦነጎች ናቸው። የኦሮሞን ወጣት በኦነግ ውስጥ ሲመለምሉ፣ የኦሮሞን ወጣት በልዩ ኃይል ውስጥ ሲመለምሉ፣ የኦሮሞን ወጣት በኦነግ ሸኔ ውስጥ ሲመለምሉ፣ የኦሮሞን ወጣት ጋሸነ ሲርና ብለው ሲመለምሉ፣ የኦነግ አባ ቶርቤ ብለው ሲመለምሉ፣ ይሄ ሁሉ የሚያደርጉት ኦሮሞዎቹ ለፖለቲካ እንትናቸው እንጂ አንድ አላማን ያላቸው ኢትዮጵያን ኦሮሞማ በሚባል ቅርጽ ቀርጸው አልቋል። ሌላው እና ያ እብሪታቸው አሁን እያስከፈላቸው እንደሆነ በገሃድ እየታየ የመጣበት ሁኔታ እና የኦሮሚያ የሶማሊያን ክልል የወላይታን የጉራጌን የደቡብ ህዝቦችን የአፋርን ግዛት የአማራን ግዛት የኔ ነው የጋምቤላን ይህን ሁሉ አሁን እያደረገው ያሉት የእብሪት የመሞቻ ሁኔታቸውን እያሳየ እንደሆነ ነው የምንረዳው። ከዛ ወደ ዋናው አጀንዳችን የምንሸጋገር ይሆናል። አድማጮቻችን እንግዲህ ኢትዮጵያ ወዴት የውይይትና የመረጃ ልውውጥ መድረክን ለመከታተል በፍኖተ ርዕይ እና ፍኖተ ዲሞክራሲ ኢፒአርፒ ዩቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ እንድትተባበሩ በአክብሮት እየጠየቅን ወደ ዋናው የውይይት አጀንዳችን ፋኖ ትግል ለማደናቀፍ የሚሸረቡና ሊሸረቡ የሚችሉ ጉዳዮች ምንድን ናቸው ወደሚለው ርዕሳችን እንሄዳለን። ውድ የፍኖተ ርዕይ ፍኖተ ዲሞክራሲ ተከታታዮች እንደምን ሰነበታችሁ? አብራችሁን ስላላችሁ እያመሰገን የዩቲዩብ ፔጃችንን ሰብስክራይብ በማድረግና የፌስቡክ አድራሻችንን ፎሎ በማድረግ ዝግጅቶቻችንን እንድታዳምጡ እንጋብዛለን።
فنوتر اي فنوتر ديمقراسي يهي حبا لسان او እንግዲህ አድማጮቻችን በቀጥታ ወደ የውይይት አርሳችን ገባለን አቶ ንጉሴ እንግዲህ ዋናው ነገር መቼም ብዙ ነገሮችን እንደምታውቀው በኢትዮጵያ ህዝብ ትግል ውስጥ ከፍተኛ አንጋፋ ሚና የተጫወተው የኢትዮጵያ ህዝባዊ አብዮታዊ ፓርቲ ላለፉት 50 ፕላስ አመታት ይሄንን የኢትዮጵያ ህዝብ ትግል ሲታገል ሲዋደቅ ሲያደራጅ ሲያታግሎ ሲያታግል የነበረ ድርጅት እና በኢትዮጵያ ህዝብ ዘንድ ደግሞ ከፍተኛ አድናቆትና አክብሮት ያለው ድርጅት የማይወላወል ለማንም ያላሸረገደ ድርጅት ለመሆኑ በገሃድ የኢትዮጵያ ህዝብ የሚያቃል ጠላቶቹ የሚያቃሉ በዚህም የተነሳ ነው ሁሉም አቅጣጫ በዚህ ድርጅት ላይ ዘመቻው ታዲያ ይህ ድርጅት የሚታወቅበት ትልቁ ነገር ምንድነው ጥላወግነቱ ነው ጥላትን አስቀድሞ ውጋት መቅሰፍት የሆነ ያስቸገረ የሚያጋልጥ እርቃኑን የሚያቆም በመሆኑ ነው እና በዚህ ሂደቶች ውስጥ ብዙ ታሪካዊ የሆኑ የጥላት ሂደቶች ዘዴዎችን ከተራ ግልጽ ሆኖ ከመግባት በጣም ካሞፍሌጅ አድርገው በጣም ፍጹም ተቃዋሚ መስለው ፍጹም ሐቀኛ መስለው በመግባት ሲያፈርሱ ሲንዱ ብዙ ልምድ ያደረገ ድርጅት ነው እና በዚህ ሂደቶች ውስጥ ይሄንን ፋኖና አሁን ዛሬ ከፋኖ በላይ ከአማራ በላይ አማራ ኢትዮጵያ አርሶ አደሮች በጣዋጅ ማዳበሪያ ከተነፈጉትና እንዳያመርቱ በቤታቸው ላይ ከብት ንብረታቸውን ከመዘረፉ አርሶ አደሮች ጩኸት በላይ ጩኸት የሚያሰሙ ነገር ግን አርሶ አደሩን እንዲፈናቀል በድሮን እንዲመታ እንዲበተን ማዳበሪያ እንዳይሰጠው በስውር የሚያገለግሉ እነኚህ ሁሉ በገሃድ ያሉበት ሁኔታ ነው ያለው እና ታዲያ አሁን አቶ ንጉሴ በተለይ አሁን በዚህ በፋኖን መስለው ፋኖን በማዳከም ደረጃ ላይ የሚሰነዘሩ የተለያዩ ነገሮች አሉ። ለምሳሌ አንዱ ፋኖን ከማዳከም አኳያ ፋኖ መፈክሮቹ ግዚያዊ ህዝባዊ መንግስት መድረሻችን አዲስ አበባ ህዝባዊ መንግስት የሽግግር መንግስት ማቋቋም ነው የሚል መፈክር አለ። ይህን መፈክር የበለጠ እያስተጋቡና ዲስቶርት እያደረጉ ደግሞ የሚንቀሳቀሱ ኃይሎች አሉ። ህዝብ የሚለው ግዚያዊ ህዝባዊ የሽግግር መንግስት እና የስር ነቀል ለውጥ ሂደት ሲልና እነኚህ አስመሳዎች ግዚያዊ ህዝባዊ መንግስት ሳይሆን ስር ነቀል ለውጥ ነው የሚያስፈልገው የሚል መፈክር ይዘው ብቅ ያሉበት ሁኔታ አለ። ስቲሄንን ሁኔታ በተመለከተ ምን ያህል አሳሳችና እነኚህ ሰዎች ደግሞ ሲብሉ ሲገሰቱ ታያቸዋል በህዝብ ጎራነን ብለው እና እነኚህ ሰዎች እና ሌሎች ደግሞ የድል አጥቢ አርበኞችን በተመለከተ እስቲ ያለህን መፈክር ለመባል ብቻ አይባልም። ከመፈክሩ በስተጀርባና መፈክሩ ሲተነተን ምንድነው የሚለውንም ደግሞ ማወቅ ያስፈልጋል። አሁን በአገዛዙ ውስጥ የተሰገሰጉት ከራሱ መሪነኝ ከሚለው ዶክተር ተብየው ጀምሮ ያሉት ሰዎች ቃላትን ነው እንጂ የሚያቁት ከቃላት በስተጀርባ ያሉትን ነገሮች በሙሉ አያቋቸውም። አለማወቅ ብቻ ሳይሆን ለማወቅ ፍላጎትም የላቸው። ይህ ደግሞ የሚመጣው ደግሞ ከምንድን ነው? ምን አገባ እኔ ነኝ የማቀል። ይሄ ደግሞ ይሄን ለማድረግ ደግሞ ከኋላ ያለው ነገር እንደሚደገፍ ይታወቃል። እና ከዚህ በፊት በራሱ በኢህአፓ ታሪክ በምንመለከትበት ጊዜ በኢህአፓ ታሪክ ላይ በደርግ ጊዜ ገራፊዎች፣ ገዳዮች የመሳሰሉት አሁን ስልጣን ላይ ነው ያሉት። ለምሳሌ የኦነግ መሪ ነኝ ባዩ ሌንጮ ለታን ጨምሮ ማለት ነው። 50 ዓመታት አለፉ እንጂ እድሜያቸው ገፋ እንጂ አሁንም እነዚህ ሰዎች አሉ። እሱ ብቻ አይደለም ያለው፣ በደቡብም በሰሜንም በትግራይም ጸረ ኢህአፓ ሆነው ለደርግ ሆነው እንዳጋጣሚ ደርግን የሚዋጉ መስለው ደግሞ
በዛው አጋጣሚ ደግሞ ኢሃፓናቸው የሚሏቸውን በሙሉ ያጠፉ የሚያጠፉ የነበሩ በትግራይ አሁንም አሉ። የቲፒኤልኤፍ አባላት ወያኔዎች ነበሩ ከዚህ ቀደም። ወያኔዎች በነገራችን ላይ ወያኔ ሲባሉ ወያኔ የሚለውን ስም ይጠራቸው የነበረው በወቅቱ በነበረበት ጊዜ ኢሃፓ ነበር የሚጠራቸው የነበረው እና አብዛኛው ህዝብ ኢህአዴግ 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 ብሎ የተለወጠ የዳቦ ስማቸውን ነበር ይጠራቸው የነበረው እና ወያኔ የሚለውን ስም እስኪያንገፈግፋቸው ድረስ መጨረሻ ላይ እንዲያውም መፈክር አድርገው እኔም ወያኔ ነኝ የሚል መፈክር እንዲያወጡ የተገደሉበት ሁኔታ መጥቷል። ጦርነት ወደ ጦርነት ቀይረውት ማለት ነው። አሁንም ልክ እንዳልከው በመጀመሪያ የሽግግር መንግስትንና ከዛ በፊት ደግሞ የሚኖረው ቅድም የጠቀስከው የሽግግር ሂደት እና መከራከሪያቸው የነሱ ደግሞ ስርነቀል ለውጥ የሚሉት ስርነቀል ለውጥ ማለት ምን ማለት ነው? ስርነቀል ለውጥ ማለት ሪቮሉሽን ማለት ነው አይደለም? ሪቮሉሽን ሁሉ ነገር ጠፍቶ ሙሉ ለሙሉ በአዲስ ይተካል ማለት ስርነቀል ለውጥ ነው። አሁን ለምሳሌ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ሪቮሉሽን አብዮት የሚባለው ነገር አያስፈልግም ከአሁን ወዲያ ብለው ይከራከሩ የነበሩት አሁን መልሰው ስርነቀል ለውጥ ይላል። አይውሽ እኔ በትክክል ለመናገር እነዚህ ሰዎች የሚናገሩት ሰዎች ትርጉሙ እንደሆነ የሚረዱት አይመስለኝም። ትርጉምን ማወቅ ያስፈልጋል። ዝም ብሎ ቃላትን እያነሱ ቃላትን እየሰነጠቁ በዛ በኩል የሚገኝ ነገር ያለ የሚመስላቸው ሰዎች ካሉ በጣም ተሳስተዋል። በመጀመሪያ ደረጃ ስርነቀል ለውጥ ያስፈልጋል። ልክ ነው፣ ስርነቀል ለውጥ ያስፈልጋል። ስርነቀል ለውጥ ማለት ደግሞ ያለው አገዛዝ ሙሉ በሙሉ ተወግዶ ከዛ በኋላ ወደ ሽግግር መንግስት ዴሞክራሲያዊ መንግስትን ለመመስረት የሚደረገው ሂደት እንዲጀመር የሽግግር መንግስት ይመስረት ነው መጀመሪያ ላይ። የሽግግር መንግስት ደግሞ የሚመሰረተው ደግሞ ከመላው የአገሪቱ ክፍሎች ከዚህ ቀደምም ጠቅሰነዋል፣ ከህዝብ፣ ከገበሬው፣ ከቄሱ፣ ከሼኩ፣ ከፋብሪካ ሰራተኛው፣ ከአስተማሪዎች፣ ከዶክተሮች፣ ሁሉንም የኢትዮጵያ ህዝብ ያጠቃለለ እና ጦሩና ከዛ በታች ያለው አካል በሙሉ ታዛዥ የሚሆንለት እና ያ ነው መጀመሪያ ከተደረገ በኋላ ነው። ይሄ ግን የሚመጣው መጀመሪያ የሚመጣው ስርነቀል ለውጥ ነው ለኢትዮጵያ የሚያስፈልጋት። ሽግግር አያስፈልጋትም ማለት ምንድን ነው? ያንን ገርስሼ ያሸነፍኩት ኃይል እዛ ላይ ተቀምጬ የፈለግኩትን እቆጣጠራለሁ ማለት ነው። ወይም ደግሞ ልክ ቅድም እንደተናገርኩት አንዳንድ ጊዜ ከፈረሱ ጋሪው ይቀድምና አንዳንድ ጥራዝ ነጠቅ ነገሮችን ካወቁ በኋላ ከኋላ ያለውን እንዴት እንደሚመጣ ምን መደረግ እንዳለበት የሚለውን ደግሞ ዝም ብለው የሚተውት አሉ። ይህንን የሚሉትን እስከዛሬ ባለው ሁኔታ ላይ የተረዳናቸው ብዙ ሰዎች አሉ። ለምሳሌ ከዚህ ቀደም 95% የኦሮሞ ህዝብ ኦነግን ይደግፋል ያለ ግለሰብ የፋኖ መሪ ነኝ ብሎ ያዙ ይልቀቁኝ እያለ ነው። አሁን እንግዲህ ዝም ብሎ የመናገርና የሆነ እድሉን አገኘው አሁን ደግሞ ድሮ በማይክሮፎን ነበር ይባል የነበረው አሁን ማት እድሜ ለቴክኖሎጂ በፈለገው በኩል እየተገባ ያለውን ሁኔታ ለህዝብ አስረዳለሁ ማለት ያለውን አገዛዝ በተቻለ መጠን የፋኖ ትግል እንዳይጎመራና የታሰበው ሁኔታ ሳይደርስ ፋኖን ከፋፍሎ ትግሉን ለማዘግየትና ለማኮላሸት የሚደረጉ ጥረቶች ናቸው። የተንታኞች ነን የሚሉት ሰዎች የሚያደርጉት ነገር በሙሉ እስከ ዛሬ ድረስ ያየነው ነው። ብዙ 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 አሉ። አሁን ለምሳሌ የቅድም የፌስቡክ ገጻችን በመዘጋቱ ምክንያት ከጠቀስነው ውስጥ ምን የሚላለው ለመጀመሪያ ጊዜ አገዛዙን አሁን ያለውን የኦሮሙማ ፋሽስታዊ አገዛዝ በመቃወም ሰላማዊ ሰልፍ ያደረገው በኤምባሲው አካባቢ ሄዶ ድሮ የወያኔ ኤምባሲ ነበር የምንለው አሁን የኦነግ ኦህዴድ ኤምባሲ ጋር ሄዶ ሰላማዊ ሰልፍ ያደረገው ኢህአፓ ነው፣ ማንም አይደለም። በወቅቱ የመጡት ሰዎች ቁጥር ስንት ነው? 25 ነው። አንዳንዱ እያፈረ ሁል ጊዜ በትግል በሚደረግበት ጊዜ ምንድን ነው የገዛሁት ቤት እንዳይወሰድብኝ ወይም ደግሞ ልገዛ አስቤያለሁ ኮንዶሚኒየም አለኝ የመሳሰሉት ነገሮች። ግን መጨረሻ ላይ ደግሞ የድል አጥቢ አርበኛ ተኩኖ ደግሞ ያን ሁሉ ሽሮ ደግሞ እናንተ ናቃችኋለሁ እኔ እንደዚህ ነኝ እያሉ የማይሆን ፖለቲካን የሚነዙ ሰዎች አካሎች አሉ። እስከዛሬ ድረስ አሁን ልክ እንዳልኩት እድሜ ለቴክኖሎጂ እስከዛሬ ድረስ ባለው ሁኔታ ላይ ማ ምን እንደሆነ ምን እንደሚያደርግ እንደነበረ የምናየው ነው።
ሪካርዳችን የኛ ደግሞ እስከዛሬ ድረስ የነበረው ወያኔ ሲገዛ ከነበረበት ጊዜ ወያኔ የኢትዮጵያን ከካርታ ላይ ሊያጠፋ ከነበረበት ጊዜ ጀምሮ የትግራይ ትግረኛን ሪፐብሊክ ከኤርትራ ጋር አብሮ ቀላቅሎ ሊመሰርት ሲፈልግ በጠቅላላ የኢትዮጵያን ህዝብ ቀደም ስትጠቅሰው የአሁን አዲስ የመጡት ማህይም የኦነግ ኃይሎች ለአንድ ሺህ ዓመት የሚሆን ፕላን አወጣን ይላሉ። አዎ አንድ ሺህ ዓመት እንኳን ይቀርና እነ ሻቢያ እኮ ስልጣን በተያዘ ጊዜ ከወያኔ ጋር የአንድ መቶ ዓመት የቤት ስራ ነበር ለኢትዮጵያ የተባለ የተሰጠ የነበረው ለኢትዮጵያ እንደሚያስቡ ኢትዮጵያን እንደሚሉ የተሰጠው የቤት ስራ መቶ ዓመት ነበረ። በአጋጣሚ ሆኖ ግን ይህ ዘራፊና ህዳጣን የሆነ ወያኔ የትግራይን የኢትዮጵያ ህዝብ የኢትዮጵያ አንድ አካል የሆነው የትግራይን ህዝብ አወናብዶ ስልጣን ላይ የወጣው ወያኔ ያው ግን ቢረዝምም 30 ዓመት በስልጣን ላይ ቆይቶ ተዋርዶ ከስልጣን ለቋል። ተዋርዶ ከመልቀቅ በላይም የለም እና አሁንም ቀደም ብለጠቀስከልኝ ሁኔታ ምንድን ነው ስንነሳና በመናደርግበት ጊዜ ሁሉን ነገር በመንገልጽበት ጊዜ ምንድን ነው ከኋላችን የምንተነትነውን ትንታኔ ህዝብ እንዲያውቅልን ማድረግ አለብን። ዝም ብሎ ባፋችን ላይ የመጣውንና ከሌላ ላይ በጥራዝ ነጠቅነት ሌሎች ከሚሉት ላይ አንስተን ይስማማናል ብለን መለጠፍ ሳይሆን ያ ምን ማለት እንደሆነ አሁን ለምሳሌ ኢሃፓ የሽግግር መንግስት ሲል ምን ማለት እንደሆነ ምናልባት ሰው መስማት ይሰለቸው ይሆናል፣ ያንገሸግሸው ይሆናል፣ አይፈልግ ይሆናል። ፖለቲካ መስማት አልፈልግም ልክ ልብወለድ እንኳን ማንበብ የማይወዱ ሰዎች አሉ። እንኳን እንደዚህ አይነት በጣም ሲሪየስ የሆነ የፖለቲካ ጉዳይ ቀርቶ ለጆሮ መስማቱ አይደለም፣ በመጨረሻ ላይ ግን መከራከርና ይሄ ነገር ያስፈልገኛል ወይ አያስፈልገኝም ወይ የሚለው ሰዓት ሲመጣ ግን ወደ ኋላ ተመልሶ ያን ሁሉ ማንበብና ያን ሁሉ መረዳት እንዳለ ማወቅ ያስፈልጋል። ግን ከመሬት ተነስቶ የሪቮሉሽን ስርነቀል ለውጥ ፈልጋለሁ ግን ሽግግር አያስፈልግም ማለት በእርግጠኝነት ይሄን የሚሉት ሰዎች የሚናገሩትን ነገር አያውቁም። ስለዚህ አሁን የምመለው ምንድነው እስከዛሬ ድረስ ብዙ የታተሙ ወረቀቶች አሉ፣ በኢንተርኔት ቢገባ ይገኛል። የሽግግር መንግስት ምን ማለት ነው ትንታኔዎች የሰጠንባቸው አሉ። ያንንና የመሳሰሉትን ነገሮች መመልከቱና ማየቱ በኋላ ደግሞ ለሚቀረጸው አሁን በህገ ወያኔ ነው እየተዳደርን ያለኑ ህገ መንግስት የሚባለው ነገር ህገ ወያኔ እኛ የምንለው ህገ አራዊት እና እሱንም ለመቀየር ሙሉ ለሙሉ ለመቀየር የህዝብ ተሳትፎ ያስፈልጋል። ወያኔዎች ከማጋ ሆነው ያንን ህግ እንዳወጡ የምናስታውሰው ነው እና በአትማቲካል ይሄ ነው ሪቮሉሽን ማለት ይሄ ነው ስርነቀል ለውጥ ማለት እና በስርነቀል ለውጥና በሽግግር መንግስት በኩል ያለውን ነገር ለማማታት የሚፈልጉ ሰዎች በመጀመሪያ የሚናገሩትን ነገር ይወቁ ነው ብለው አመሰግናለሁ። በጣም ጥሩ አቶ ንጉሴ፣ በአንተ ላይ ለመጨመር ያህል ነው እንግዲህ ስርነቀል ለውጥ፣ የሽግግር መንግስትና የሽግግር ሂደት እነኚህ ሶስቱን ነገሮች እያምታቱ ማስቀመጥ አንድ ምሁር ነኝ የሚሉት ሰዎች ነን የሚሉት ባገኙት መድረክና አዋቂ መስለው በመታየት ለማወናበድ እና ሌላውን አደንቁሮ የራሳቸውን ጩኸት አጉልቶ በማሰማት የፈለጉትን ለማሳካት የሚደረግ አይነት ጥረት ነው። ምንድን ነው የሽግግር መንግስት? መንግስት ማለት ነው መንግስት እንግዲህ የሀገሪቷን የፖለቲካ ስልጣን ይዞ የህዝቡን ሰላምና ደህንነት ጠብቆ የሀገሪቷን ሉዓላዊነት ጠብቆ የህዝቡን ዴት ቀን ከቀን ተግባራትን የሚያስከብርበት መንግስታዊ ተቋም ስነስርዓቶችን ሀገርነትን የሚል መንግስት ማለት ነው። ይህ መንግስት ጊዜያዊ ህዝባዊ የሽግግር መንግስት ነው። ይሄ እንግዲህ መንግስት ነው መንግስት የሚለው ለምንድን ነው ጊዜያዊ ህዝባዊ የሽግግር መንግስት የሆነው? አንድ የሽግግር ሂደትስ ማለት ምን ማለት ነው? ለምንድን ነው ህዝባዊ መንግስት ያላለው የሚለው ሁኔታ ሁሉ ይመጣል። ይህንን እንግዲህ ማብራራትና ማስረዳት የሚያስፈልገው በቀጥተኛ በትክክለኛው መንገድ ዲሞክራሲ ዲሞክራቲካሊ በዲሞክራሲያዊ መንገድ የተመረጠ መንግስት፣ የሚመራበት ህገ መንግስት ያለው መንግስት፣ ህዝብ ያከበረው ያመነበት ህዝብ ያጸደቀው ህገ መንግስት ያለው መንግስት ለማምጣት ሂደት ያስፈልጋል የሚለው የሽግግር ሂደት ነው። የሽግግር ሂደት እንግዲህ እነኚህን የመንግስት ህዝባዊ መንግስት የሚባለው የሚመራበት የአገሪቷን
ودفيت ببوليتكا بيكونونا بمهابر اي مسك يميار رام ملبت بفتح درجة انتري ملبت يهزبو تشين عندناتنا لو على اغر لو على اغرناتن يمياس كبربت يمنقست اكالات عندو باندو لايتاس اون دادر يمنقست انتروتش هقاوشي هقاس فتسعملنا هزبتر قوامي مبالو تنقر يمياسر تبات يا هقامنقستون هيدات دمو يمياس فتسعملبت ህገመንግስት የሚያቋቁም የሚመሰረትበት ይሄንን ሁሉ ለማካሄድ ሂደት ያስፈልጋል ይሄ ሂደት የሚለው የኢንተርኔት ስለነቀለውጥ ደግሞ በእነኚ ሂደቶች ውስጥ ተኪዶ የሚመሰረተው ህዝባዊ መንግስት ስለነቀለውጥ ነው ሊባል ይችላል ከዛ በፊት ግን የሚሆነው ዲሞክራቲክ አሁን ለምሳሌ የተካሄደ ባለ ጦርነት አለ ህዝብ መርጦ ነው ወይ አሁን ያለውን ኃይል በምርጫ ደረጃ አንተ ሆነኝ አንተ መሪ ሆነኝ ብሎ አይደለም ነገር ግን ባለ ግፍ መከራና ስቃይ ህዝብ ተባብሮ ይሄንን ጠላት እናሶግድ ከዛ በኋላ የሚበጀንን መንግስት በጋራ እናቋቁም በሚል አንደርስታንዲንግ እየተዋጋ ያለ ህዝብ ነው ይሄንን አስቀያሚ ስርዓት ፈንግሎ በሚጥልበት ሰዓት የሽግግር መንግስያዊ የሽግግር መንግስት ያቋቁማል ይሄ ደግሞ ፍጹም በመከባበርና ፍጹም ለአዲሱ ስነቀለውት ፍቃደኛ በሆኑ ኃይሎችና በጋራ በዛች ሀገር ውስጥ የጋራ አድላቸው የሁላቸው ቤት የሆነችው ሀገር መስርተው አብረው ለመኖር ፍላጎት ካላቸው ኃይሎች ጋር ኃይሎች ሁሉ የሚሳተፉበት አንተ ከፍተኛ ጦር አለህ አንተ ትንሽ ጦር አለህ አንተ አናሳ ብሄርና አንተ ታላቅ ብሄርና በሚል ሳይሆን ሁሉም በዛ ውስጥ የሚሳተፉበት የሽግግር ካውንስል መስርቶ ያ ካውንስል አስተዳደራዊ መንግስታዊ ስራዎችን ያስከናወነ ይሄንን የሽግግር ሂደት ፋሲሊቴት የሚያደርግ መንግስት ነው ማለት ነው። ነገር ግን አሁን ስለነቀለውጥ ነው የሚያስፈልገው ሽግግር መንግስት አይደለም ይያሉ የሚጨንት ነው በምን ላይ ተመስርቶ ነው ስለነቀል የሚሆነው ያው ኃይል አሁን ስልጣን ይዞ መንግስቱን ይሄንን አገዛዝ ገልብጦ ስልጣን የያዘው ኃይል ተመልሶ አንባገነን ቢሆን ማን ነው በምን ነው የምትቆጣጠረው በምንድን ነው ያንን ህግ ስነቀለው ጥብልህ ለማለት የምትችለው እንዳለፉት ያኛውም ደግሞ የባሰ ትንሾቹ ሌሎቹ ልጨቁን ቢል በምንድን ነው የምትገስጸው በምንድን ነው የምታቆመው ስለዚህ ይሄንን ሁሉ ለማስወገድ የሚያስፈልጉ የሽግግር ሂደት ተቋማትና ደንቦችና ህገ መንግስቶችን መስርቶ በዛ መሰረት ህዝብ free and fair በሆነ election ህዝባዊ መንግስትን መስርቶ አገሪቷን ወደፊት የሚያስከድበት ሁኔታ ለማመቻቸት የሽግግር ሂደት የሚለው በግልጽ ተቀምጦ ህዝብ እንዲያውቀው የማድረግ ኃላፊነት ያለበት ነገር ግን ኖ የሽግግር ሂደት አያስፈልግም አሁን የሚያስፈልገው ስለነቀለውጥ ነው ከራባትና ኮት ደርቦ እዛ ላይ ያለ ማለት ተገቢ እንዳልሆነ ይሄ አንድ የፋኖን ትግል ለማጨናገፍና የኢትዮጵያን ህዝብ አሁን በዱር በገደሉ በጥይት አረር እየነደደ ያለ ህዝብ ዘላለም ዓለሙን በዛ አይነት መከራ ውስጥ እንዲኖር ሳይሆን ከዛ አይነት ስቃይና መከራ የሚያላቀቀው ህዝባዊ ስርዓት ተመስርቶ መኖርን የሚፈልግ ህዝብ ዛሬ ግን መስዋዕትነት ለመክፈል በመስመር ላይ ያለ ህዝብ ጩኸት ነው ይሄንን በቀላሉ ልናየው አይችልም ሌላኛው ይሄንን የፋኖ ትግል ለማደናቀፍ ከሚጠ ሞከሩ ስራውት ሁሉ ከፋኖ በላይ እኔም ፋኖ ነኝ የሚሉዋል እስቲ አቶ ንጉሴ እንደነዚህ አይነት ክስተቶችን እስቲ የምታስተውሳቸው ካለ አሁን ከፋኖ በላይ ፋኖ ነኝ ብሎ ሲሉ እና በተለያየ መልክ ለፋኖ የሚደረጉ የገንዘብም የማቴሪያልም የፕሮፓጋንዳ ስራዎችንም ሁሉ ለመስራት በሚደረገው እንትን ውስጥ እየተሽቀዳደሙ ነገር ግን ትግሉን አላልፈው ደግሞ ለቅራኔ መፈልፈያ ሁኔታዎችን ሲያመቻቹና ያለ እንደነዚህ አይነቶቹን ኃይሎች ምንድነው መጥላቸው ትክክል ነው ቀድመም ለመጥቀስ የሞከርኩት ነውና በሰፊው ከዚህ በፊት በነበሩ ትግሎች ላይ በሌሎች ትግሎች ላይ የተሳተፉ የነበሩበትን ድርጅት ያፈረሱ የመሰረቻቸው
ወይም ደግሞ አንዳንዶቹ ደግሞ የነበሩበትን ድርጅት እያፈረሱ ሌላም ይመሰርቱ ለጊዜው ሆይ ሆይ የሚባልበት ምንድነው አንድ ነገር በሚደረግበት በውጪ በተለይ በአሜሪካ ባለንበት ወቅት የሚያስፈልገው በይበልጥ የሚያስፈልገው ምን እንደሆነ ተረድተናል ይታወቃል ገንዘብ ነው ገንዘብ ለማግኘት ደግሞ በተለያዩ ነገሮች የሰለጠንክ መሆን አለብህ በምን አይነት ሁኔታ ህዝብን ማጭበርበር እንደምትችል ማወቅ አለብህ በተለይ ደግሞ ለምንድን ነው በተለይ ህዝብ ጋር የሚከድበት ምክንያቱ ምንድን ነው ሲባል ቀላል ገንዘብ ነው ወደ 1000 ሰው ሰብስበ 100 ብር ብትጠይቃቸው ስንት ብር እንደሆነ ማንንም መገመት ይቻላል 100 ሰው ሰብስበ ደግሞ አላቸው የሚባሉ ሰዎችን ደግሞ ሰብስበ እያንዳንዳቸው 100 ብር አንጥ ብትላቸው ደግሞ የሚሆነው ነገር የታወቀ ነገር ነው ግን ተጠያቂነት በሌለበት ሁኔታ ሰውን እንደሱ እያወናበዱ ህዝብን እያወናበዱ ተመልሶ ህዝብ ለእንደዚህ አይነት ላሉ ለተቀደሱ ተግባሮች ለለውጥ ለሚደረጉ ተግባሮች ስብሰባ ብጠራው እንዳይመጣ አለ ሁሉም ሌቦች ናቸው ሁሉም እንደዚህ ነው የሚያደርጉት ጥቅምን ነው የሚፈልጉት ይልና ለጊዜው ደግሞ ለአንድ አመት ዝም ይልና ትዝ ይለ እንደሆነ በፊት ብርሃኑ ነጋ ከኢትዮጵያ ከመጣ በኋላ እዚህ ግንቦት 7 የሆነ ብቻ ስም ያለው የሆነ ግንቦት 7 አርበኞች የሚል ሲመሰርት 500 ብር ለሚሰጡ ሰዎች ለመጀመሪያዎቹ 1000 ሰዎች ሜዳሊያ እንሰጣለን ምን አይነት ሜዳሊያ በውጭ ሀገር ነው እኮ ያለው እኔ እሱ መስጠት አይደለም የሚገርመኝ የሱ ይሄንን መጻፍና ሰው እንትን እንዲቀበለው ያደረገው አይደለም እኔ የሚገርመኝ ይሄንን ተቀብሎ 500 ብር የሰጠው ሰው ነው የሚገርመኝ እኔ ገንዘብ ተርፏቸዋል ማለት ነው ሜዳሊያ ምን የሚል ሜዳሊያ ነው የምትቀበለው ከዚህ ጸረ ኢትዮጵያ ከሆነ ግለሰብ ሄዶ ሻቢያ ውስጥ ከተወሸቀና መልሶ እዛ ከሄደ በኋላ ይዟቸው የገባውን አማራዎች ካስገደለና ራሳቸውን ክዷቸው ከወጣ ሰው ምንድን ነው የምጠብቀው? አሁን ደግሞ መልሶ ደግሞ አማራው ለሚታገለው ኃይል መልሶ ምንድን ነው የሆነው? የዛ ውስጥ ሚኒስትር ሆኖ እሱ እንኳን ይፈልግ የነበረው ከላይ የነበረች አመራር ነው ለጊዜው ውጭ ጉዳይ ሚኒስትር የመሳሰሉትን ከዛ ጠቅላይ ሚኒስትር ነበር ምክትል ጠቅላይ ሚኒስትር ነበር ይፈልገው ለጊዜው ግን የኢትዮጵያን የትምህርት ሁኔታና ፕሮግራም ለመግደል ትምህርት ሚኒስትር ሆኖ የሚሰራውን ስራ ሁላችሁም የምትረዱት ነው። በጣም የሚገርመኝ ግን አሁንም ወደ ፋኖ ትግል ስመጣ የፋኖ ትግል ጋር የተያያዘ ስለሆነ ነው ይህ የሚደረገው ነገር። ይሄ ከዚህ በፊት አለመማራችን አለማወቃችን። እኔ አሁን ለምሳሌ እስከዛሬ ድረስ ባለሁበትና በፍኖተ ዴሞክራሲ ወይ ኢህአፓ ውስጥ በምሰራበት የእኛን እኔ ስለሱ መናገርም አልፈልግም የፈለጋችሁትን 15 ዓመት 20 ዓመት ሄዳችሁ ብትፈልጉ 50 ዓመት ሄዳችሁ የሚወራውን አይደለም። ድርጅቱ ከተመሰረተበት ጊዜ ጀምሮ የወጡት ዴሞክራሲያዎች እዛ ላይ አሉ። በትርጉምና በመሳሰሉት ነገሮች የማንበቡ እንትኑ ከተሰጣችሁ በነመተርጎም ጥያቄ መጠየቅም ደግሞ ሁሉም ሰው መብቱ ነው። ያንን የመተንተኑም ደግሞ ግዴታም አለብን። ለአምስት ዓመት አይደለም ለሁለት ዓመት አይደለም ለ50 ዓመት ተመልሰው የኢህአፓን የትግል ታሪክ ወደኋላ ተመልሰው ማየት ሁሉም ሰው ይችላል እና በፋኖ ትግል አሁን በተጀመረበት ጊዜ የፋኖን ትግል አስመልክቶና ለምሳሌ የፋኖ ትግል ቀላሉን መደረግ የሚገባውን 17 ልጃገረዶች ከወለጋ ከደምቢዶሎ ዩኒቨርሲቲ ተገደው ተወስደው የት እንደደረሱ የማይታወቁ አብዛኛዎቹ ልጃገረዶች 17 ልጆች የተጠለፉትን እስከዛሬ ድረስ እስቲ ማን ነው ይሄንን ስም የሚያነሳው? በቀን በቀን ይሄን ያህል ጊዜ ያለፋቸው ለምሳሌ ዛሬ 1397 ቀናት አልፏቸዋል። ካልተሳሳትኩኝ 1397 ቀናት ከታፍነው ከጠፉ 1397 ቀን አይደለም። ስለነሱ የሚያነሳ ሰው አለ ወይ? ግን ስለ ፋኖና ስለመሳሰለው ትንታኔ በምንሰጥበት ጊዜ እኛ ስለ ኢትዮጵያ ህዝብ መብታችን ነው ስለ እያንዳንዷ ኢትዮጵያ ውስጥ እያንዳንዱ ክፍለ ሀገር ስለ እያንዳንዱ ቦታ ኢህአፓ የምንም የዘር ድርጅት አይደለም። በዘር ድርጅትም አያምንም። በኢትዮጵያ ኢትዮጵያዊነት ስለሚያምን ስለ እያንዳንዱ ስለሚሰማን ፖለቲካና ስለሚደረጉ ማጭበርበሮች አስተያየት በምንሰጥበት ጊዜ ቅር የሚላቸው ሰዎች ካሉ ማብራሪያ ነው እንጂ መስጠት ያለባቸው። ሳናረጋግጥና ሁሉን ነገር ሳናስተውል ደግሞ ምንም የምንሰጠው ነገር የለም። ለተናገርናቸው ነገሮች በሙሉ ደግሞ ተጠያቂነትም እንዳለብን እናውቃለን። የተደበቀን ሰዎች አይደለንም። ግን የእኛን ሬከርድ ለማየት ግን በኢንተርኔት ላይ ተገብቶ ላለፉት 50 ዓመታት ለሁለት አይደለም 50 ዓመታት ጀምሮ እስከዛሬ ድረስ የሬዲዮ ፕሮግራማችን ሲተላለፍ አገዛዙ ገና አማራውን ማጥፋት ሲጀምር ጀምሮ ወያኔ ነው ይሄንን ማድረግ የጀመረው።
بفيت بفيت ب بتجراينا بولو بتجراينا بقندر بقول بعدوت وسنو تكبابي لسيتوتشو يمني سات عندنا برا سيتوتشو ديتو يا مارا سيتوتشو لما تفات يا مارا كتر لما كان ناس من يقدر عندنا برا منا كون يه عون عندنا دوش تنستو يه زم بقولوا عندنا زر لما تفاتنا ومنا من عارف يتجراين حزب على اللي من يوم من نتاكسو يا أورومون حزب على اللي من نتاكسو يا أورومو سل أورومو أهم بساعات بعدوت نيتا سنورا سل أونج سل أوفديت إن سل اللوت فاشستوچ አሁን ደሞ መልሶ ደሞ ብልጽግና የብልግና ፓርቲያቸው ውስጥ የተሰገሰጉትና አንድን ዘር ለማጥፋት አሁንም አላማ ስላላቸው ነው መልናገረውና ስለ ቲፒኤልኤፍ ስለ ትግራይ አካባቢ በመንናገርበት ጊዜ የምንናገረው ስለ መሰሪውና በጭራሽ ከመድረገጽ መወገድ ስላለበት ወያኔ ነው። ወያኔ ለማንም ለኢትዮጵያ ህዝብ ይቅር ለትግራይ ህዝብ የማይጠቅም መጥፋት ያለበት ድርጅት ነው እና እስከዛሬም የምናቀው ነገር ነው አሁንም አሁን ባለው ሁኔታ ሌላው የፋንዶን ትግል ለማጥፋት ከመንቀሳቀሱ ኃይሎች ውስጥ አንዱ ማን ነው ሳምሬ የተባለውና ከ2000 በላይ አማራዎችንና ሌሎች ከመላው ኢትዮጵያ በማይካድራ ሰፈራው የነበሩትን ያጠፋ ሳምሬ የሚባል ኃይል ወደ ሱዳን ተሰዶ ገብቶ አሁንም ከሱዳን በኩል እየተመለሰ እያጠቃ መመለስ መጀመሩን የታወቀ ነው ባለፈው ሳምንት ከፋኖ ካገኘነው ዜና አንዱ ይሄ ነው እና አሁንም በመንቀሳቀስ ላይ ናቸው ቁጥራቸው እዚህ ግባ ባይባልም አንዳንድ ጊዜ በሱዳን መንግስትም ይጠቀምባቸዋል የሱዳን መንግስትም የወያኔም ግን አሁን የወያኔ ኃይል በጣም እየተከፋፈለ በመሄዱ ወያኔዎች ምን ያህል እንደሚጠቀሙበትና በምን አይነት ሁኔታ እንደሚንቀሳቀሱ ለመግለጽ ብዙም እንትን የለንም ግን ሳምሬ ሌላው የአማራውን ወይም የፋኖን ትግል ለመግታትና ከአገዛዙ ጋር ተባብሮ ከሚሰሩት ኃይሎች አንደኛው ሳምሬ የተባለው የወያኔ ኃይል ዘረኛ ኃይል አማራን ለማጥፋት የተነሳ ኃይል ነው በምንም አይነት በዚህ ቦታ ላይ የኦሮሞ ህዝብ የትግራይ ህዝብ የወላይታ ህዝብ ማንንም ኢትዮጵያ ውስጥ ያለ የጋምቤላን ህዝብ የኦጋዴን ውስጥ ያለ የኢትዮጵያ የሶማሌ ተወላጆች ማንንም አንድ ሰው ጫፉ መነካት ጸጉሩ መነካት የለበትም እኛ እንደሱ ነው እናምነው ነገር ግን ባሁን ባለው ሁኔታ ግን በመጠቀም ዘሩ እንዳለ አንድን ቋንቋ ተናጋሪ ካንድ ቦታ ማባረር ካንድን ቋንቋ ተናጋሪ እንዳለ እስር ቤት መክተት ፋኖ ተሸጣለ እየተባለ የሚደርስበትን ሁኔታ ስናይ ግን አብዛኛው ሰው ለማራም ያግስ ኃይል ማንንም ሰው መነካት የለበትም ባሁን ወቅት ደግሞ በገፍና በገፍ የሚገደለው ደግሞ አማራ ነው ለማራ ህዝብ ካልታገልና ለማራ ህዝብ ካልጮህን ደግሞ ምንም አይነት የሰብአዊነት የሚሰማን አይደለንም ማለት ነው ይሄ ድርጅታችን ምንም እንኳን ከመላው ኢትዮጵያ ህዝብ የተጣጣ ቢሆንም ማንንም ዘር አላግባብ እንዲገደል ማንንም ጎሳ አላግባብ ከቦታው እንዲነሳና እንዲነቃነቅ ምን ፈልግም አይደለም ስለዚህ የፋኖን ትግል ባሁን ሰዓት ለመጉዳት ከሚደረጉ ትግሎች አንዱ ምንድነው የተወሰኑ ድርጅቶች የይገባኛል ጥያቄ መጠየቅ መጀመራቸውን አይተናል ማን ነው የት ሆነህ ነው የትኛውን አካል የኔ ነው የምትለው ምን ስለተሆነ ነው እዚህ ባለን አቅም ሁላችንም ባለን አቅም የፋኖ ትግል እንዲጎመራና የፋኖ ትግል ያለውን ፋሽስታዊ አገዛዝ እንዲያስወግድ ሁላችንም ፍላጎት ነው ግን የባለቤትነት ጥያቄ መጠየቅ ግን ማንንም መብት የለውም እከሌ ወክሎኛልና እኔ ነኝ የሚያገባኝ ገንዘብ ለኔ ብቻ አምጣ ደሞ አብዛኛው የሚገርመው የፖለቲካ ትግሉን መግፋት ሳይሆን ወደፊት ፋኖ ስልጣን ይዞ ወይ ፋኖ እየገፋ እየሄደ ወደፊት ባለችው ኢትዮጵያ ውስጥ ምን መደረግ አለበት አይደለም እኮ ጥያቄው የምትሰበስቡትን ገንዘብ ለኔ አምጡ እኔ ነኝ የምወክለው ኖ የነን ምን ጊዜም ቢሆን አስፈላጊ በሆነበት ጊዜ ይቅርታ ያርጉልን ይሄንን የሚቃወሙና በዛ በኩል የራሴ ነው የሚለውን ነገር የመሰረቱትና ያደረጉት ሰዎች ይቅርታቸውን ምን ጠይቀው የፈለግነውን የመተቸት እነሱ ደግሞ ያንን ነገር በትክክለኛው የመመለስ ግዴታ አለባቸው እያወናበዱ ከሌ ከሌ ነው ከሌ እንደዚህ ነው ወክለናል ተወክለናል የሚለውን አይደለም ወረቀትም አንፈልግም እሱ ማተም ያለበት ወረቀትም አንፈልግም ሌላው የፋኖን ትግል ለማደናቀፍ ከሚደረጉ ትግሎች ውስጥ አንዱ ፋኖ ነኝ ባይ ቀደም እንደጠቀስኩት አንድ አወናባጅ ዶክተር 95% ኦሮሞዎች ኦነግን ይደግፋሉ ያለ ዶክተር አንድ ቁጥር እኔም እኮ አማራ ነኝ ብሎ ተሰልፎ አሁን እንደዛ አይነት ሰዎችን ማጋለጥ ነው ክልክል
ስማቸውን ለጊዜው አልጠቀስንም ራሳቸውን ስለሚያውቁ ራሳቸው ይጠንቀቁ እና አሁንም ቢሆን በነገራችን ላይ የፒኤችዲ ያላችሁ ሰዎች የኔን የግሌን አስተያየት ልንገራችሁ ፒኤችዲ ያለን ብላችሁ ታፔላ ከፊት ለፊት የምታስቀምጡ ሰዎች በሱ ሰውን እንስባለን ሰው በዚህ ምክንያት ይሰማናል ብላችሁ ማሰባችሁን ብታቆሙ ደስ ይለኛል። ምክንያቱም የአገዛዙ መሪ ነኝ የሚለው መሐየም ከሰባተኛ ክፍል የወጣው መሐየም ዶክተር ነው እና በተቻለ መጠን ምንም አይደለም አንዳንድ ጊዜ የትምህርት ደረጃችሁን ስትናገሩ አዎ እኔ እንደ ከሌ ነኝ እዚህ ቦታ ተመረቀ አዲስ አበባ ዩኒቨርሲቲ ጨርሼ ከዛ በኋላ በዚህ ሄጄ ደግሞ በዚህ ትምህርት ደግሞ ፒኤችዲ አለኝ ብላችሁ ተናገሩ እንጂ ፕሮፌሰር ነኝ ዶክተር ነኝ ኢንጂነር ነኝ የሚለው ከፊት የተለጠፈው ነገር ማንንም አስተሳሰባችሁና ለህዝብ ያላችሁ ግንዛቤና አቋም እንጂ ከፊት የተለጠፈው ያለው ነገር ምንም አይጠቅማችሁምና ለወደፊት ይሄንን ብታርሙት ደስ ይለኛል። በዚህ አንድ ምሳሌ እንጋራችሁ። እዚህ ባለንበት በአሜሪካ የኮንግረስ አባላት ውስጥ አንድም ዶክተር የለም። ሰምታችሁ ታውቃላችሁ? ግን አብዛኛዎቹ ፒኤችዲ ሆልደር ናቸው። አይሯሯጡም ዶክተር ከሌ በሉኝ የሚል ነገር የለባቸው። እዚህ ሀገር ዶክተር ተብሎ የሚጠራው የህክምና ዶክተር ብቻ ነው። ስለዚህ የህክምና ዶክተርም የሆናችሁ የፖለቲካ አስተያየት ስትሰጡ ሆስፒታል ስላልሆነ እዚህ ቦታ ላይ አቶነታችሁን ተጠቀሙበት። ምክንያቱም የኢትዮጵያን ህዝብ ለማወናበድ ከተሰሩ ዋና ሴራዎች መካከልና ቀስተደመና የሚባለው ፓርቲ ከጀመራቸው ሁኔታዎች አንዱ የዶክተሮች የፕሮፌሰሮችና የኢንጂነሮች ክምችት ነው ብሎ ድርጅቱን መመስረቱ ነው። ከዛ በኋላ ትዝ ይላችሁ እንደሆነ ብርቱካን ሚደቅሳን ሲያስገቧት ብርቱካን ሚደቅሳ ወይዘሪት ብርቱካን ሚደቅሳ ነች። ግን በወቅቱ የነበረው ስዬ አብርሃን ከእስር ቤት አስወጥታለች ተብሎ ስለነበረ ልክ አሜሪካ የእንትን ዳኞችን ሲመርጥ ለሱፕሪም ኮርት ዳኞች ሲመረጡ ጀጅ ከሌ እንደሚለው እሷንም ልክ እንደመጣች ወዲያውኑ ምን አሏት? ዳኛ ብርቱካን አሏት። ማዕረግ የሌለበት ታፔላ የሌለበት ማዕረግ የሌለበት ቦታ አይደለም ማለት ነው እና ያ የኢትዮጵያ ህዝብ ከሚፈለገው በላይ አወናብዷል፣ ከሚፈለገው በላይ እንትን ብሏል እና ከዛ በኋላ ደግሞ በሀገራችን የበዙትን የክብር ዶክትሬት እንዲያው እስከሚያስጠላን ድረስ ምን እንደሆነ አሁን ደግሞ የዩኒቨርሲቲውን ብዛት እንደዛው ስለሆነ እያንዳንዱ የጎጥ ዩኒቨርሲቲ ለራሱ ጥሩ ነው ለሚለው ሰው ክብር ዶክትሬት እየሰጠ የሆነውን ሁኔታ ስለምናውቅ በዛ መወናበዳችንም ይብቃላለው እና ፋኖን ለማወናበድ ከሚሰሩ ስራዎች ውስጥ አንደኛውም ይሄ ነው እና በዚሁ ላጠቃል። አዎ በጣም ጥሩ። አዎ ቅድም አንድ ለመጥቀስ የሞከርከው አንድ ነገር አለ። ይሄ ፋኖን ለማዳከም ሆነ ብሎ የምጠቀሙባቸው ሁኔታዎች እና ዘራፊ ነው፣ ሬፒስት ነው፣ ደፋሪ ነው የሚለው ሁኔታ በመሬት ላይ ሲታይ ባዶም ሲቀርባቸው ስቲል እየጮሁ ነው ያሉት እና ሌላኛው ደግሞ ቀርቶ ትግሉ የፋኖ ትግል በአማራ ህዝብና በሌላው ማህበረሰብ መካከል እንደሆነ ለማስፈለግ ሰሞኑን ታስታውሶ እንደሆነ የትምህርት ሚኒስቴር ነኝ ባዩ ሰውዬ በአንድ መድረክ ላይ ወጥቶ ሲናገር አንተ ልትገለው እየመጣህ ቁጭ ብሎ ፊቱን እየታጠበ የሚጠብቅህ እኮ ሰው የለም አለ። ይህንን ከየት ወስዶ ነው ብለህ በምንልበት ሰዓት አብይ አህመድ አሊ ሁሴን በፓርላማው ላይ ወጥቶ ያደረገውን ንግግር ነው። ይሄ መጥቶ እንትን ሲል ኦሮሞ ቁጭ ብሎ አይጠብቀውም፣ ይሄ እንደዚህ ብሎ ትግሬ ቁጭ ብሎ አይጠብቀውም፣ ይሄ መጥቶ እንትን ላድርጋ አማራ ቁጭ ብሎ አይጠብቀውም ብሎ የህዝቦችን የመብት ጥያቄና ትግል በብሔርና ብሔረሰቦች መካከል የሚካሄድ ጦርነት አድርጎ መቅረጽ አሁን አገዛዙ ማንኛውም ህዝባዊ ጥያቄ የኑሮ ውድነትን አስመልክቶ የአዲስ አበባ ህዝብ ነገ ጥያቄ ቢወጣ ኦሮሞን ሊያጠፉ ነው የመጡት እነዚህ ሰዎች እና ኦሮሞን ሊበሉ ነው፣ ሊጨፈጭፉ ነው፣ ሊዘርፉ ነው፣ አንድ ሃይማኖት በላይ ላይ ሊጭኑ ነው የሚለው ሁኔታ በመንዛት የፋኖን ትግል ፍጹም ብሔረተኛና ኢትዮጵያን ለማፍረስ እንደመጣ አድርጎ መቅረጽ ይሄንን ደግሞ የሚጠቀሙት ኢትዮጵያዊ ነን በሚሉ
ህብረ ብሔራዊ አቋምና እንትን ያለን የሚሉዋል እነኝን ሰዎች በመጠቀም የፋኖን ትግል ፋኖ ይሄንን ራሱን በማስረዳት ራሱን በመግለጽ እኔ ህዝባዊ ነኝ እኔ እንዲያለ የበሚል ኢንጌጅ አድርገው ታይምንና እንትኑን በማስ ቅራኔዎቹን በዛ ውስጥ እንደገና እርስ በራሱ ኦሮሞን አይወድም ፋኖ እንዲህ ብሏል በዚህ ስብሰባ ላይ ታጋይ ገሌ እንዲህ ብሏል አንድ አማራ የመሬቱ ሁሉ የአማራስ 4 ኪሎ መረከብ አለበት ብሏል ይያለ የሚያሰሩት ወሬ አማራ አንድ ግለሰብ አማራን 4 ኪሎ መረከብ አለበት ቢባል የመላው የፋኖ አቋምና ፖሊሲ አይደለም anybody can ማለት ይችላል ለዛ ናይ ነገሮችና እንደዚህ አይነት ነገሮች ፋኖን ለመከፋፈል የሚያካሂዱበት ሴራቸው እና ቅድም አንተም ለመጥቀስ እንዳሰብከው ደግሞ በ ዳያስፖራው አካባቢ ዳያስፖራው እንደ አንድ የኃይል ሞተር በኢትዮጵያ ህዝብ ትግል ውስጥ ለማንኛቸውም የፖለቲካ እንቅስቃሴ እንደ አንድ አንቀሳቃሽ ሞተር ተደርጎ የተቆጠረበትና ሁሉም ይሄንን ሞተር የግሉ አድርጎ ለማሽከርከር እየተሞከረ የነበረበት እየሆነ ያለበት ሁኔታ እንደመሆኑ መጠን ይሄንን ኃይል በፋይናንስ በፖለቲካል ሰፖርት በካምፔን በመሳሰሉት ነገሮች ሁሉ ለመቀራመት በሚደረገው ትግል ውስጥ በተለይ ትልቁ ዋናው ነገር የገንዘብ ሁኔታ ነው። በገንዘብ ሁኔታ በሚመጣበት ሰዓት ገንዘብ መሰብሰቡ ብቻ አይደለም። በገንዘቡ ላይ የሚነሳው ንትርክ፣ የሚነሳው የህዝብን ትግል አቅጣጫ ማሳት፣ ለዛ በበረሃ ላይ እየተቀቀለ እየታረደ ከብት ንብረቱ በድሮን እየተደበደበ ከቤት ከንብረቱ ድብሎ በጫካ እንዳውሬ እየኖረ ያለ ህዝብ ሰቆቃና ስቃይ ሳይሆን እዚህ በአስፋልት ላይ እየተሽከረከረ ከቡና ቤት ከሆቴል ሆቴል ከመኪና መኪና ከሬስቶራንት ሬስቶራንት እየተገላበጠ እና በዲዛይነርስ መነጽርና አልባሳት እየተፎካከረ የህዝብን መከራ እንድረሳ በማድረግ ፋኖን ማዳከም ትልቁ መሳሪያ እንደሆነ ታውቆ ይሄ ያገባኛል የሚል ህዝብ ለህዝቤ ቆረቆራለሁ የሚል ህዝብ ለእንደነዚህ አይነት ሰዎችና ቡድኖች ከፍተኛ የሆነ ኖ የሚል አቋምና በፍጹም አይደረግም ብሎ መታገል መፋለም እንዳለባቸው ችግሮች እንደነዚህ አይነቶች እንትን ይያሉ የፈተፈለፈሉ የሚያስወንትን ቻሌንጅ ማድረግ መቻል አለበት። ለምን የሚለውን ጥያቄ ሳይመልሱ ያ ለምን እንደው በዚህ መልካሁን አንተ ደሞ የመጣው ተብሎ ጥያቄ ተጠይቆ ለዛ አጥጋቢ መልስ ሳያገኙ ቦርሳቸውን እየመረበሩ ለዛ ላይ ማድረግ ትግሉን ከማዳከም አቋያ ተባባሪነት ነው የሚያሳየው። እኔ ነገ መጥቶ ለአንድ ዓለም አቀፍም ሆነ አህጉር አቀፍ የፋኖ እርዳታ አምጣ በሚለኝ ሰዓት አንተ ደግሞ ማን ነህ ብዬ መጠየቅ አለብኝ። ከነገሌ የምትለይበት ምክንያት ምንድን ነው? 10 አይነት የፋኖ ፈንድሬዘርስ ያስፈልጉናል ወይ? ለአንድ ዓላማ ለአንድ ስራ ጀኑዊሊ ተማምነን ጀኑዊሊ ለዛ አካል የሚሄድ ከሆነ ያስፈልገናል ወይ ብሎ ማን ነው መጠየቅ ያለበት? ህዝብ ነው። ይሄንን ገዘብ አዋጥቶ ዛሬ ባሉባልታም ሆነ በእንትን የምንነታረከው ህዝብ ነው ጠይቆ ያንንም ማስተካከል ያለበት። ስለዚህ እነኚህ ሂደቶች ሁሉ የፋኖን የሚያዳክሙበት ፋኖን ማዳከሚያ እንዳውም ሰሞኑን ሁሉ አገዛዙ ሰነድ ሰንዶ አንዱ መንገዱ ፋኖ ማሐከል ወይም በዲያስፖራው ማሐከል የሚፈጠሩ ችግሮችን ማስፋት የሚለው ወይም ደግሞ ውሸት ድርጅት አቋቁሞ መበተን የሚለው በከፍተኛ በጀት ለአስተማሪ ደሞዝ ሳይከፍል ለሰራተኛ ደሞዝ ሳይከፍል ለወታደር ቤተሰቦች ደሞዝ ሳይከፍል ለካድሮችና ለዩቲዩበርስ የሚከፍለውን ገንዘብ እያፈሰሰ ያለ አገዛዝ ነው። ይሄ ሁሉ ፋኖን ከማዳከም አኳያ የሚታዩ ዋና ዋና ነገሮች እንደሆኑ አይቶ ህዝብ ነው ነው አሁንም የምለው ህዝብ ማንኛውም ገንዘብ አዋጣ ብሎ በሚመጣበት ሰዓት ጥያቄ ጠይቆ ለምንድነው አንድ ወጥ ሆነ ያልተፈጠረው? አንድ ወጥ በመሆን የሚፈጠር ችግር አለ ወይ?
ያን ችግር በዛ መልኩ መፍታት አንችልም ወይ? አንድ ወጥ አድርገን ለመሄድ ችግር ካለ ችግሩን ለመፍታት በምን ውይይት ተከፍቶ በውይይት መፈታት አለበት። ለአንድ አላማ ነው እና ምን ሄደው ነገር ግን ስውር አላማ ስውር ተልእኮ ያለበት ከሆነ ያንን ህዝብ አሁንም አላፊነቱ የህዝብ ነው ነው እና በህዝብ ይሄንን መፋለም አለበት። ሌላኛው አገዛዙ ሰሞኑን በሚደረጉት የፋኖን የማዳከም የፋኖን ትግል ዲተር ለማድረግ ከወጡ ነገሮች አንዶቹ ይህ የግዛት ይገባኛል ጥያቄዎች በተለይ የኦሮሞማው አገዛዝ አጣኤ ሸዋሮቢት ከሚሴ ደራ የሚባሉት ክፍሎች የኦሮሞ ናቸው ተብሎ በኦሮሞ ስር ለረጅም ጊዜ የኦሮሞ ልዩ ኃይል እየሄደ ሲያቃጥል ሲያዘርፍ ሲገል ከብት ሲነዳ መንገድ ላይ የሚሄዱትን ሰዎች እያፈነ ካሳ ሲጠይቅ የኖረበትና እያለም ያለበት ሁኔታዎች ናቸው። አሁን ግን አገዛዙ ምን እያደረገ ነው? ሁልጊዜ የኦሮሞ አክቲቪስቶች ራሳቸውን ቆመው አይደለም ራሳቸውን ችለው አይደለም የሚታገሉት ታግለው ማያውቁ አንድም የኦሮሞ ድርጅት የኦሮሞ አክቲቪስት የፖለቲካ ተቃዋሚ ነኝ የሚል ድርጅት ራሱን ችሎ ኢንዲፔንደንትሊ የታገለ ድርጅት የለም። ጥገኛ ነው። ኦነጎች ከደርግ ጋር አብረው በሚኤሶን በእጫት በዚህ ውስጥ ተሰግስገው እነ ኢህአፓን ሲጨፈጭፉ የኖሩት በራሳቸው ኦሮሞ ኦነግ ነን ብለው አይደለም፣ ኢሰፓ ነን ብለው ሲጨፈጭፉ የኖሩት ከወያኔ ጋር ሆነው ነው ሲጨፈጭፉ የኖሩት። ከአብይ አህመድ አሊ ጋር ሆነው ነው ሲያፈናቅሉ ሲያርዱ ሲያሳርዱ የኖሩት። በዚህ ሂደታቸው ግዛታቸው እስከ ራያ ድረስ ወሎ በጠቅላላ እስከ ራያ የኛ ነው፣ አዲስ ማፕ ስለው የቅዠት ማፕ ስለው ይሄ ነው የኛ ራያ ስለው የነበሩ ሰዎች አሁን ደግሞ ለጊዜው ታክቲካል ነው፣ ስለዚህ ይሄ አሁን ደራ ከሚሴ ይሄ ድሮ ኦሮሞ ክሌን ያደረጋቸውን መልሱላቸው፣ የአማራ ነው እንበል፣ የአማራ ነው ብለን አማራ አዋይ ነፍስ ገዝተዋል፣ አሁን ይሄም የኛ ነው፣ ስለዚህ እዚህ ላይ እንቁም። እንግዲህ ወዲያ ስርዓቱን ለመገርሰስ የሚደረገው ትግል መቆም አለበት። የራሳችንን አግኝተናል። ኦሮሞ ራሱ ታግሎ አብይን ይጣለው እንጂ እኛ አብይኛ ጋር እስካልመጣ ድረስ የአብይ ጦርኛ ጋር እስካልመጣ ድረስ እዚህ ላይ መቆም አለበት። ደራም የኦሮሞ ነች፣ ከሚሴም የአማራ ነች። አውራ ጎዳናም ተመልሷል። ሰሞኑን የወሰዱን ካፔላ ነው፣ ካፔላ ነቅለው የአማራን መልሰንበታል የሚለው አዲሱ ዘዴ ነው። ስለዚህ በእንደዚህ አይነት የአገዛዞቹ የመደለያ ሂደቶች አለመታለል ፋኖ ስርዓቱን መንግሎ እስካልጣለ ድረስ መመለስም እንደሌለበት ይሄ አገዛዝ የማይታመን አውሬ አድብቶና ጊዜ ገዝቶ ደግሞ ነገ የበለጠ ሊያወድም የበለጠ ሊያርድ የበለጠ ሊያሰድድ የበለጠ ሊያቃጥል ሊያፈናቅል ቀንና ሌሊት የሚሰራ ጋኔል ቡድን በመሆኑ ሊወገድ እንጂ ሊተው የማይገባው መሆኑን አምኖ ትግላቸውን በተጠናከረ መልኩና ባልተዘናጋ መልኩ እንዲሄድ የፋኖ ደጋፊዎችና የፋኖ አስተባባሪዎች በሙሉ ከጎን ቆሞ ይህንን አይነት ሴራ በማጋለጥ መፋለም ግድ እንደሚል ነው ማስገንዘብ የምንፈልገው። ስለዚህ ፋኖ በዚህ መልኩ ነው መታገል ያለበት ብዬ እንትን እላለሁ። እና አቶ ንጉሴ ሌላኛው ፋኖን ለማዳከም የሚሸረቡበት ሴራዎች ሌሎቹ ይሄ የንትርክ መድረክ ለመፍጠር ለምሳሌ ሽማግሌ፣ እርቅ፣ አባቶች፣ አባገዳዎች ምናምን የሚባል ዝባዝንኬ እያያዙ የማደናበር ሁኔታዎች አንደኛ
politically በአንድ ሀገር የፖለቲካ ሂደቶች ውስጥ አሁን ባለንበት የፖለቲካ ስርዓቶች ውስጥ እና ያለንበት የዓለም የፖለቲካ ሂደቶች ውስጥ political problems political solution እናስፈልጋቸው እንጂ ባባገዳና በሽማግሌ የሚባል ነገር የለም። ከየት የመጣ ዝባዝንክ ነው ይሄ ስርዓት ለውጥ የጠየቀን ህዝብ በሽማግሌ ሊፈታው ነው መፈታት አለበት የርቅና የድርድር ኮሚሽን ምናምን እየተባለ የሚካሄደው እስቲ አስተያየት እንግዲህ ማስታረቅና የመሳሰሉትን በመናነሳበት ጊዜ ዝም ብሎ የአበሻን ባህላዊ ልብስ ለብሶ ይንጠለጠል የነበረውን ኤፍሬም ይስሐቅን እናስታውሳለን። ኤፍሬም ይስሐቅ ሙሉ ለሙሉ የወያኔ ደጋፊ ሆኖ የውጭ ፖለቲካን የሚደግፍ ሆኖ ነገር ግን ብዙ ጊዜ ወያኔን ሊቋቋሙ የሚነሱ ኃይሎች ሲመጡ እና በውጭ የነበሩትንም ደግሞ ታስታውሳቸዋላችሁ ትክክለኛ ትግልን እየገደሉ መጨረሻ የሚያስመስሉ ነበሩ። ብዙዎቹን ትግሎች በውጭ የነበሩትን በወያኔ ጊዜ የነበሩ ትግሎች በአብዛኛው ኢያፓ ይመራ እንደነበረ እና ከዛ በኋላ ሁሉም እየተገዙ እንዴት እንደሄዱ መጀመሪያ ኢዴሀቅ ከዛ ቀጥሎ ኢዴሀህ የመሳሰሉትን ታስታውሳላችሁ እና ይታወሳሉ። በጠቅላላ ሁላችሁንም ታስታውሳላችሁ ማለት እንኳን እንትን አይደለም፣ ግን የሚታወስ ነው ለማለት ነው። እና በዛን ወቅት ወደ መጨረሻዎቹ አካባቢ ላይ ኤፍሬም ይስሐቅ የማን ተልእኮ እንዳለው የሚታወቅ ነው። እና በአንድም ቦታ ላይ በትክክል ለኢትዮጵያ ላሉት ለተቃዋሚ ነን ለሚሉት በወቅቱ እንኳን ላሉት የይስሙላ እንኳን ለሆኑት ተቃዋሚዎች አይደለም ያገዝ የነበረው እና እንዳለ ለአገዛዙ የሚያገዝ የነበረ ሰው ነው። እና በዛ መልክ ለጊዜውም ቢሆን የተኮላሹ የሚሏቸው አሉ። በመጀመሪያ ትግሎችም አልነበሩም፣ ግን አንጻራዊ ውጭ አካባቢ ይደረጉ ለውጭ መንግስት ይደረጉ የነበሩ ማጋለጦች እንዲቀንሱ ማድረጉን እናስታውሳለን። እና አሁን ያለው አገዛዝ ከወያኔ ጋር ለማወዳደር አይደለም፣ ሁለት ሰይጣኖችን አታወዳደርም። ይሄ ሰይጣን አነስ ያለ ነው፣ ይሄ ሰይጣን ሰይጣን ለማወዳደር አይደለም። ወያኔም በወቅቱ በነበረበት ስልጣን ላይ በነበረበት ወቅት የኢትዮጵያን ሕዝብ በተለይ ሽማግሌዎቹን ፕሮፌሰር አስራትን ያስታውሷል። ከያዛቸው በኋላ እንዴት አድርጎ የጭነት መኪና ላይ ታስረው እንዲወሰዱ የተደረጉትን በጭነት መኪና ላይ ነው። በጭነት መኪና ላይ እንዴት አድርጎ ራስህ ውጣ እያለ ያሰቃያቸው እንደነበረ የታየበት ነው። እና የወያኔን እንትኖች ወንጀሎች እዚህ ቦታ ምናልባት ብዙ ጊዜ በአሁኑ ሰዓት ወያኔ ወያኔ እያልኩኝ በማወራበት ሰዓት የሄደና የጠፋ አገዛዝ ላይ እንዴት እንደዚህ ይጨክናል ወይም ደግሞ እሱን ብቻ ለምንድን ነው የሚያነሳው የሚሉኝ ሰዎች ካሉ፣ ምክንያቱም ወያኔ አሁንም ስላለ ነው። ወያኔ የወያኔ አገዛዝ ሰውየው ተቀየረ እንጂ ወያኔን 27 ዓመት ያገለገለ በውትድርናው ገብቶ የሚያገለገለ አጭበርባሪ ስልጣን ላይ ነው ያለው። ምንም የመናገር ሳይሆን የማወናበድና የመሳደብ አንድ ቦታ የሚናገረው ከሌላ ቦታ የሚናገረው የሚለይ ገበሬ የገበሬዎቹን እንደዚህ ብትዘሩ የሚል ሐኪሞቹን እንደዚህ አድርጋችሁ ሰውን ብትወጉ እጁ ላይ ነው መወቅ ታፋው ላይ ከምትወጉ ምናምን ብሎ ሊመክር የሚፈልግ በጭራሽ ጥራዝ ነጠቅ የሆነ ሙሉ ለሙሉ ወያኔያዊ አስተሳሰብና ወያኔያዊ አሰራር ያለው ሰው ስላለ ነው ወያኔ ወያኔ ብለው እና የወያኔ የተከለው መርዝ አሁንም ስላልተነቀለ ነው የወያኔን ስም ማነሳው። ወያኔ ተመንግሎ የሚጣለው ኦህዴድ፣ አዴፓ በአማራው በኩል አሁንም የሚያወናብደው በነገራችን ላይ አሁን በሚደረገው የፋኖ ትግል ላይ አብዛኛውን በውጊያ ላይ ተሳትፎ አድርገው ፋኖን ከሚዋጉት አካላት አንዱ የአማራው ራሱ አማራው እንደሆነ መታወቅ አለበት። በፋኖ አካባቢ ባለፈው የመጨረሻ ባገኘሁት መረጃ መሰረት በፍኖተ ዴሞክራሲም በዜና የተላለፋለና ዋናው በውጊያ ላይ ተሳትፎ ፋኖን ለማጥፋት የተሰማራው ባይሳካለትም ራሱ አዴፓ የሚለው ከዚህ በፊት በአዴን የነበረው ኃይል ነው እና ይሄም መረሳት የለበትም። እና ልክ አማራ አማራ ሲባል ሁሉም አማራ አንድ ሆኖ የአገልጋዩ የአገዛዙ አገልጋዮችም አሉ። ይሄ ነው ሌላው መከፋፈያ። ደግሞ ፋኖን ለመክፈል ከሚደረጉት ውስጥ አዴፓ ሆኖ ይኸው ይህንን ሰራውላችሁ በከተማ ውስጥ ያለው ይሄ የተደረገው እየተባለ የሚያወናብደው ራሱን አማራ አካል ያደረገውም አካል አለ። ስለዚህ ይህም መረሳት የለበትም እና ልክ እንደተባለው የፋኖን ትግል ለማኮላሸት አሁን ሽማግሌ ተብለው የሚላኩት የሚባለው ላይ በመጀመሪያ ደረጃ ለሽማግሌ ምንም ክብር የሌለውን
ሽማግሌዎችን ከመያጠፋ ቄሶችን በጥፊ ሲመታ በሚያሳዝን አቋን በጥፊ ሲመታ የሚታይ አገዛዝ ምን እንዴት አርገን እንደምንገልጸው የማይታወቅ ነው ማንንም ሰው ሁሉ አደረጉስ በዚህ ላይ አንድ ነገር እንድትለው መፈልገው ነገር አለ ተጀምሮ እስከሚጨረስ ድረስ ስርዓት ለውጥን እየጠየቀ ያለ ህዝብ ሽማግሌ የሚለው ቃል እናንተን መወገዝስ የለበትም ወይ በአደባባይ ይሄ እኮ ባህልና ወግን መርሳት እኮ አይደለም ባህልና ወግን መርሳት እንዳልሆነና የሽማግሌ ሚና መካድ ሳይሆን እየተጠቀምንበት ያለው አግባቡ አንድ ስርዓትን የሚታገል ማህበረሰብ ከመጥፋት ለህልውናው እየታገለ ያለን ህዝብ ሽማግሌ ነው ብሎ የሚመጣ ኃይል ለመሆኑ እኔ በእሱ ነው ራሱ የሚገፍተው የሚሰቀንን የሚሰቀጥጥ አይነት ቋንቋም የሚባለው እና ሊገልጹ ለየደጋግሙ የሚገልጹት ሰዎች አሉ። ምሁር ነኝ የሚሉት ራሳቸው ሽማግሌ የሚለው ነገር ዲፋይን አድርገው ይሄ ሽማግሌ በዚህ አይነት ስርዓት ውስጥ ሊመለስ የሚቻል ማለት proven to be false አልሰራም ሊሰራም አይችልም አባገዳ ይሄደ ይሄንን አርግ ብትለው ስንቴ ነው ይሄው የሚሆን ነገር ይሄን ሁሉ ማጭበርበሪያ ራሱ አገዛዙ ራሱ ለማጭበርበሪያ ሽማግሌዎችን መጠቀም ወታደር መጠቀም ኢንተለጀንት መጠቀም ቴክኖሎጂ መጠቀም ፋንዱን ለማዳከም ይያለ የተናገረ ካባ ያለበሱ ታቦት ያሸከሙ ቁርአን ያሲያዙ በሚላከው ቀጥታ ይሄንን ራሱን አሜን ብሎ ተቀብሎ የሽማግሌን ሚና ባልሆነ ቦታ እየተገለጸ ያለበት ሁኔታ መወገዝና እንዳይደገምም መነገር ያለበት ስሙንም መነሳት የሚል እንደሌለበት አይገባም ወይ ሐሳቡን ለማን እንዳይጠፋብን ነቀጥል በጣም ጥሩ ልክ ነው በመጀመሪያ ደረጃ በፊት ባለው ሁኔታ ላይ የመጣውበት ሁኔታና ራሳቸው የሚያደርጉትን ህዝብ ላይ ያላቸው ንቀትና የመሳሰለውን ለመግለጽ ነው እንጂ በመጀመሪያ ደረጃ ሽማግሌ ማለት በአጋጣሚ ሆኖ ስሙ ከሁኔታው ጋር ስለተመሳሰለ ነው እንጂ ማስተራቂ ማለት ነው ዋናው ነገር እና ከእድሜና ከአለ ሁኔታ ከሰውየው እንትን ጋር የሚገናኝም አይደለም የአስተራቂ በሚሉበት ጊዜ በሚያቀርቡበት ጊዜ የሚደረገው ምንድነው የተደረገውን ትግል በሙሉ በመጀመሪያ ደረጃ እነዛ አስተራቂ የሚባሉ ሰዎች እነማን ናቸው ለምን አላማ ነው የሚላኩት የሚላኩበትን ሁኔታ ያቆታሉ ወይ አባገዳ ስለተባለ ምንድነው አባገዳን የምቀበልበት ምክንያት እኔ ህርቅ ላይ በሚሄድበት ጊዜ አባገዳን የምቀበልበት ምክንያቱ ምንድነው ሌላው ደግሞ ቄሱን የምቀበልበት ምክንያት ምንድነው ወይም ደግሞ ዶክተር ከሌንና ፕሮፌሰር ከሌን የምቀበልበት ምክንያቱ ምንድነው አስተራቂ ሆኖ ስለመጣ ምንድነው እሱ ምን እንደሚያስተርቀው የሚያስተርቀው መገደላቸው ትክክል ነውና ቻሉት ነው ወይንስ ምንድነው ይለን የመጣው ማስተራቅ ማለት ምን ማለት ነው ይሄ ለመጀመሪያ ጊዜ በታሪክ ላይ በትግል ታሪክ ላይ የተለጠፈና ያለውን ሁኔታ ከዚህ ቀደም ተጠቅመው በሰላም በቀደም እንዳልኩት እኮ ነው ያሁን ኤፍሬም ኢሳቅ የዞረ በሚያስተርቀበት ጊዜ ያስተርቃል በሚባልበት ጊዜ የሚሰራውን ነገር አይተናል እና አሁንም ልክ በዛው መልክ ይሄ ማለት በመጀመሪያ ደረጃ የተጀመረው ትግል እንዳልነበር ትግሉ የተወሳሰበ ትግል አላማ የሌለው መሆኑን ነው የሚያጋልጠው ወዲያውኑ ሄዶ አስተራቂ መጣለት ይባል ሄዶ ጉብ ሚል ከሆነ የሆነ በመጀመሪያ ደረጃ ትግልም አይደለም የጀመረው ታዋቂነትን ነው የፈለገው ማለት ነው እና የኢትዮጵያ ትግል ደግሞ የሚካሄደው ትግሉ አሁን የተነሳው ትግል ግን በመጀመሪያ ደረጃ የተባለው ምንድነው የኢትዮጵያን አንድነት ለማጥፋት የተነሱ ኃይሎች ስላሉ ኢትዮጵያ እንድትሆን ነው በዚህ ላይ ከማጋነም ምን ብለህ ነው የምትታረቀው ምን ብለህ ነው የምትታረቀው የሚመጣው አስተራቂ ምንድነው የሚለው አዎ ካሁን ወዲያ የሰው ደም እንዳይፈስ ያፈሰሱት በመቶ ሺዎች የሚቆጠር ደም የት ነው ያገባው እነሱን ይቅርታ አረግንላቸው ማለት ቆን አስተራቂዎቹን سنቀበል ለመታረቅ የሚሄዱት ሰዎች ናቸው የሚገርሙኝ በምን ጉዳይ ሊታረቁ እንደሄዱ ለጋዚ ቀደም መለስ ዜናዊ ሲያሾፍ እንደሰማችሁት በራሱ ብሶበት ባልና ሚስት እኮ አይደል የባልና ሚስት እኮ ጉዳይ አይደለም ልታስታርቁ ምትመጡት ብሎ ያሾፍ እንደነበረ ታስታውሳለህ በትክክል እና አሁንም ይሄ የተጀመረ ትግል በእርቅ አይደለም የሚቆመው ትግል በድል ነው የሚቆመው ወይ በመሸነፍ መሸነፍ ነው ያለው ስለዚህ አሁንም ቢሆን የፋኖን ትግል ለማደናቀፍ የሚደረጉ ማስተራቅ ተብዬዎች የሽምግልና ተብዬዎች በተለይ ግን ቀደም ስጠቅሰው እንደሞከርኩት ምንድነው የኢትዮጵያ ህዝብ አብዛኛው
በሃይማኖት አማኝ ስለሆነና የመሳሰሉትን ነገር ስለሚያደርግ በዛ ወናብደው ቄሶችንና ጳጳሶችን እየላኩ ሊያደርጉትም የሚሞክሩትን ነገር ካለ መቃወሙ ትክክል ነው አልፈልግብህም የመሄ መብቴ እስከሚከበር ድረስ እታገላለሁ ማለት ነው እምንታረቀው ያለው አገዛዝ ከስልጣን ሲወገድ ብቻ ነው ይሄ ነው ያለውና በዛ በኩል መወናበድ አያስፈልግም ፋኖንም ትግል በዚህ በኩል ያከሽፉ የሚሞክሩ ካሉ ካሁኑ ወደ ተናቸው ወደ ልቦናቸው ተመልሰው ይሄን ነገር ቢያቆሙ ጥሩ ነው ላሉ በጣም ጥሩ እሱ ነው ሌላው እንግዲህ አሁን ሰዓታችንም ይያለቀና የመጨረሻ አንድ ሁለት ነገሮች አሉ ምን ማየት ያለብን ሁኔታ አንድ አሁን ያልካቸው የድላጥ በአርበኞች አንዱ ፋኖን ከማዳከም አቋያ የሚሰሩትን ስራ በጥንቃቄ ማየትና አካሄዳቸውን መመርመርና 24 ሰዓት ሙሉ እንቅስቃሴያቸውን መከታተል ግድ ይላል ምክንያቱም ጠላት እነሱን ነው ሊጠቀምባቸው የሚፈልገው ፋኖን ትግል ከማዳከም አቋያ የሚሰጠው ሁኔታ አንደኛ ለምሳሌ እነዚህ አሁን ዩቲዩበርሶች ላይ ሪፖርተርስ ነን ያሉ ኢንተርቪው የሚያደርጉ ስም እየጠቀሱ ጥያቄዎቻቸው ራሳቸው የሚገፍቱ ጥያቄዎች ናቸው አንደኛ አላፊነት የጎደለው አጠያየቅን የሚጠይቁ የፋኖ ቃል አቀባዮች ቦታቸውን ስማቸውን ምን ያህል እንት እንዳሉ አነሰ ለትግሉ አስተዋጽኦ የማያደርግ መልሱ ቢሰጥ ለትግሉ ከፋኖ ማግኘት የፈለጉት መልስ ለትግሉ አስተዋጽኦ የማያደርግ እንዳውም በተቃራኒው ትግሉን የሚጎዳ ሆኖ እያወቁ ከፋኖ ያንን በማግኘት ለጠላት መፍትንትን አቅጣጫና ጥቆማ እንደመስጠት የሚቆጠር ይሄ ሁሉ የፋኖን ትግል ከሚያዳክሙበት ዘዴዎች አንዶቹ ናቸው ጥንቃቄ ሊደረግ ይገባል በእንደነዚህ አይነቶች ላይ ጥያቄዎች ሲጠየቁ ስንት ወዳደር ማረክ ስንት ምናምን የሚለው ሁኔታ አነሰሰኝ ራሳቸው በወታደራዊና በእንትን ሜዳ የሚገልጹትን ሁኔታ እንትን ማለት ነው ሌላኛው አሁን ትናንትና አንዱ በአንድ ህብር ሬዲዮ ላይ ቀርቦ ለረጅም ጊዜ በዚህ በፖለቲካው እንትን ሲናገር የነበረ ሰውዬ ነው አሁን ያንን ወታደሮቹን ከፊት አድርጎ የአብይ አህመድ አሊ የጦር ጥይት ማብረጃ አርጎ መጠቀም የሚል አስጸያፊ ቃላት ተጠቅሟል እነሱን መቀለብ አይችልም ፋኖ ምናም እንደዚህ አይነት ነገር ምንድነው የሚያደርገው ብለ በመትልበት የፋኖን ኢሜጅ እና ያንን ስካውን ያደረጉት ያለውን ሰባአዊነት የተሞላበትና ዓለም አቀፍ ህግና ደንብ በሚደነግገው መልክ የተቻላቸውን ሁሉ ያደረጉ የተንከባከቡ ያሉት ስረኞች ንቀልበው በማጣት የሚለብሱ ልብስ በማጣት እነሱ በመክንያት ጣላት ፊት በልዩ ተዋጉ ብሎ ከኋላ ጥይት ደግኖ ያኛው ደግሞ ከፊት እንትን እንዲያደርጋቸው ማድረግ ኢሰባዊነት ነው። አሳምኖ በእምነት የሚቀላቀሉትን እንደማንኛቸውም የፋኖ ጦር እንክብካቤና ደህንነት ጥበቃ እየተደረገላቸው ጦርነት እንዲያደርጉ ማድረግ ማታገሉ ምክንያቱ ኢትዮጵያውያን ናቸው። የመከራው የግፉ ተቀባዮች ናቸው። ስለዚህ ለራሳቸው አሁን አውቀው ታግለው ስርዓቱን ለመጣል ከታገሉ ከተሳተፉ ማሳተፍ የሚለው ሁኔታ ነው። ነገር ግን አስገድዶ ደግሞ ምርኮኛ በመሆናቸው ብቻ አስገድዶ እንዲገቡ በማድረግ እንደዚህ አይነት ነገሮች ታው በማወቅም ሆነ ባለማወቅ ሲወረወሩ የፋኖን ትግል ከሚያዳክሙ ለጠላት ሌላ አይነት አሙኒሽን የሚሰጡ በመሆናቸው እንደነዚህ አይነት ነገሮችን ይሄን በሚዲያ ላይ እንትርሚያሉ ወይ ኤዲት ማድረግ አለባቸው ሰውየው ድንገት ከተናገረ ወይ ደግሞ ላይቭ ከሆነ ደግሞ እርማት መስጠት አለባቸው በዛው ላይ እንደዚህ አይነት ነገሮች ሊታረሙ ይገባል ምክንያቱም እንደዛውን ፋኖን የጥይት ምርኮኞችን የጥይት ይሄ በቀጥታ ትናንትና የተላለፈ ነው በሐሜድ ደረጃ አይደለም ይታወጅ ይታል እዛ ህብር ሬዲዮ ላይ አንዱ የገስት ሲናገር የነበረው እና እንደዚህ አይነት ነገሮች ራሳቸው እንግዲህ አደገኛዎች ናቸው። የድል አጥቢያ ታጋዮችንም ደግሞ በጥንቃቄ ማለት የድል አጥቢያ ታጋዮች የፋኖን ትግል ሊያመነምኑ የሚችሉበት ብዙ ፖሲቢሊቲዎች ወይም ደግሞ ክስተቶች ሊኖሩ ስለሚችሉ እነዛን መቋቋም መከታተል ማክሸፍ እና በሰዓቱ ቻሌንጅ ማድረግ
ግድ የሚል የፋኖን ትግል ከመጣናከር አቋያ የሚጠቀሱ ነገሮች ናቸው ብለን እናምናለን። ሌላኛው አንድ አንተ አስተያየት እንድትሰጥበት እንፈልገው የፋኖን ትግል ለማዳከም የፋኖን ሂደት ለማጨናገፍ የእርቅና ምናምን የሰላምና የእርቅ ጉባኤ ኮሚሽን ተብሎ እየተከራየ ባብይ አመድ ሃንድ ፒክት እንትኖች እየደወሉ በአሜሪካኖቹም በታዋቂ ኢትዮጵያውያኖችም ግለሰቦች እየተባለ አርቲስቶች ምናምኖች እየተሰበከ ያለበት ሁኔታ አለ። ይሄ ሁሉ የፋኖን ትግል ከመያዳክሙ ሁኔታዎች አንዱ አይደለም ወስት ያለህና በዚህ ላይ ያለንን ሰዓት ስላለቀ በዚህ ላይ እናጠናቀቃለን። ኦኬ መጀመሪያ ልክ እንዳልከው ባለፈው ሐሙስ የአሜሪካው የውጭ ጉዳይ ሚኒስትር ብሊንከን ያገዛዙን ማሪ ኮሎኔሉን ደውሎለት የጀመራችሁትን የርቅና የሰላም ሁኔታ ቀጥሉ በሚል ሁኔታ እንዳነጋገረው ወዲህም ባለፈው ሐሙስ ነው የስልክ ግንኙነት እንደነበራቸው ሌላ ምንም ትንታኔ የሌለው ዜና አይቻለሁ። በከዛው ጪ የለውም የስቴት ዲፓርትመንት ያወጣው መግለጫ ላይ ነው ያየውትና ልክ እንዳልከው ይሄኛውም አንዱ አካል ነው ማለትም ይሄ ከተጀመረ በውጭ አካባቢ ያሉትን ፋኖ እና የመሳሰሉትን የሚደግፉትን ማካላት ጨምሮ በእነሱን በአገር ውስጥ የሚያደርጉትን ትግል ለማቆላሸት እነዚህ ግፊት እንዲያደርጉ የሚደረግ መሆኑንም መጠቆም ፈልጋለሁና በነገራችን ላይ እስካሁን ድረስ የፋኖ ትግል በውጭ እርዳታ አይደለም የተጀመረው በውጭ ምክር አይደለም የተጀመረው በራሱ በአገር ውስጥ ነው የተጀመረው። አገር ውስጥ ያለው ትግል እስካሁን ድረስ የሚገፋው 5 ሳንቲም ከውጭ ሳገኝ አገር ውስጥ ካለ ከራሱ ከገበሬውና ከነዋሪዎቹ ራሱ ወጣቱ በሚያደርገው መስዋዕትነት ነውና በዚህ በኩል የሆነ ነገሮችን እንቀይራለሁ ብሎ ማሰብ የሆነ ጉዳት ሊያደርስ ይችላል ማዘግየት ይችላል እንጂ ነገሩን እቀይራለሁ ብሎ ማሰብም ይችላል አይደለም። በመጨረሻ ላይ ግን አንድ አስተያየት ልሰጥ የምፈልገው ቀድም ያቀረብከው ሁኔታ ላይ የተማረኩ ሰዎች ላይ የሚባለውና በዚያ አካባቢ የሚቀርቡ የታወቁም ያልታወቁም የሚባሉትም የዩቲዩብ ቻናሎች በሙሉ አብዛኛዎቹ ያገዛዙ ክፍያ የሚቀበሉና ያገዛዙ እጅ ያለባቸው ስለሆነ በሁለተኛ ደረጃ ደግሞ ምን ያህል ታየን ምን ያህል ኮሜንት ተደረገብን እና በዛ ሶልዲያቸውን የሚቆጥሩ ናቸው ስንት ሰው መጣልኝ ስንት ሰው አደረገልኝና በዛ መሰረት ስንት ብር አገኛለሁ ብለው የሚያገኙ ሰዎች ስለሆኑ የፈለገውን አይነት አፋቸውን ቢከፍቱና አስጸያፊ ነገሮችን ቢናገሩ ጉዳያቸው አይደለም። በዛ ላይ የሚጽፉትን አርእስቶች አይታችሁ እንደሆነ ቪዲዮአቸው የተጋነነ አርእስት እኔ በበኩሌ አንድም የተጋነነ አርእስት ባዶ ቪዲዮ ካለ ባዶ ቪዲዮ ያለው ግን አርእስቱ የተጋነነ አርእስት ያለበትን ቪዲዮ አንድ ቀን ከፍቼ አላቀም የመክፈትም ፍላጎቱም የለኝም። በዛ አይደለም የሚደረገው ተመልካችና የሆነ ሰብስክራይብ የሚያደርግልህን ሰው የሆነ የተጋነነ ወሬ ሰጥተው እንዲያገኝ ማድረግ የለብህምና ትክክለኛ የተሰሩ ናቸው። ልክ እንዳልከው ደግሞ አንዳንዶቹ የሚያቀርቧቸው ሰዎች በአለም ላይ የሌሉ ናቸው ፌክም ሊሆኑ ይችላሉ ድምጹን እየቀየረ ከአውስትራሊያ የሚያናግረው ከየትም የሚያናግረው የፋኖ አባል እያደረገ ገንዘብ የሚበላም አለ። ልክ እንዳልከው ግን በተቃራኒ ያቀርቡት ደግሞ ያ በተቃራኒ የሚያቀርቡት ደግሞ የፋኖን ትግል እንዲጎዳና ፋኖ ምን አይነት ነው የሚባለውን ነገር ባገዛዙ ተቀጥረው ደግሞ የማአት የዩቲዩብ ፋኖች የዩቲዩብ አጫፋሪዎች አጨብጫቢዎች እንዳሉና ገንዘብ መሰብሰብና አገዛዙ የሚነግራቸውን ብቻ የሚቀበሉ ሰዎች እንዳሉም መረዳት አለብንና ሁላችንም እነሱ የሚያቀርቡትን በዛ ላይ የሚያቀርቡትን ፋኖን የሚስሉትን ስዕል መቀበል የለብንም ትክክልም አይደለም። እንደዛ አይነቶቹን ደግሞ በመዝጋትና ሁለተኛ ባለመፈት ልካቸውን ማሳየት ይቻላልላለሁ። በጣም አመሰግናለሁ። በጣም ጥሩ። እንግዲህ ተመልካቾቻችንና የፕሮግራማችን ተከታታዮች የዛሬው የቅዳሜ ዝግጅታችን የስካውኑ ነበር። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ድረስ በሰላም ሰንብቱልን። መልካም ሳምንት። አዎ።